مولون سمهن سلا سمهن سلا سرا تنش العرما اوشي نقر لي عندني قران داي قابو اشي سمي بيجاي نايكر نريش يبالا ياو يقدم من نتاربا سوستا متنيا لي سلازي بيجاي بيرو هدلن قماش انداوي سلون كنو يا باباتي هنداوي نو الناتي يتوبيعي نج سلازي لزانو كزاي متاسم نو اسكي تنش لجنة أستراليا هون هندوش هندوش كبي هندوش سفر يبالل أنا أكوا بيندز يا أيان تنش أستوصل نا وده وان نقوم نقرأش نجوا آه عند يعني بيت سوتش كهند سايد يالوت أكا كشركة شركة فابريكان كعندنا بروتوس تنا تشونا مسارة تاچن زانيو كتاچ هندوش كبي ألش كذا بوهالا قد بوهنا كذي وطننا وده أكاكي زيرو لت هيدا نزانور سلازي نقدر أكاكي نورو لجنتن لمن ناجر أتام بزو أنت نالو تناجرات جرسو ميس أفو يلايف ياندان دوانتن أنت نو كابليو شو كأن دسكاس راند نبرو عندولت سوستارا تامس دسوا أسران كابلي درس كذا وهالاي كابلي كبري مهابر كأنت نوتش سموش نبرو نندودي دورات غدو دورات إنو أبا سامويل دزي دزي غبياو بابور تابياو هاي سكولو تمرت بيت وچو منجس تمرت بيت هاتي تيروس تمرت بيت فتاورا ريا باين بيتا كريستيانو چو مسكيدو بطام بزو نگرون ستايو بطا باندي لتغلس ومتشلو نگري لمنا ياو سعنا تاچنن እስከናድ ግድረስ የነበርነው እዛ ውስጥ ነው እና አይ ቦርን ኤንድ ሬዝድ ሃፍ ኢንዱ ሂንዱ ፋሚሊ ውስጥ ስለሆነ ደግሞ ትንሽ ለቀቅ ያለ ማንነት አለን አሉ ከባህሪ ጋር ኦፍ ኮርስ አለው ነው ብዙ ነገርን ተቀበላለ በሂንዱ ፋሚሊ ውስጥ ስትኖር የሃይማኖት ገደብ የለህም የባህል ገደብ የለህም እንደዛ ነው እና በርግጥ ያው እኛ በመድኃኒዓለምና ጊዮርጊስ ላይ ነው ያዝደግ ያደግነው በብዛት ኢየሱስ ሴት አለ አዎ እንግዲህ ያው ይሄ ነው እና እናታችን ደግሞ በዛኛው ሳይድ ነች ስለዚህ እንደዛ አይነት ፋሚሊ ውስጥ ላደግን ብዙ ሐሳቦችን ሰፋ አርጎ ለመቀበል ሰፊ ችግር የለውም እስኪ በስራ ፈጠራ ዙሪያ ስምህ ተደጋግሞ ሲነሳ ሰማለሁ ወደ ስራ ፈጠራው እንዴት ገባ ስራ ፈጠራ ማለት ላንተ ምንድን ነው በሀገራችን ያለው የሥራ ፈጠራ አካሄድ የሚፈልገውን ውጤት አምጥቷል ወይ? ምናልባት ምን ቢስተካከል ትላለ? ብዙ ወጣቶች በሥራ ፈጠራ ጉዳይ ላይ በግላቸው ይማተራሉ። አንዳንድ ቦታ ደግሞ ተደራይተው ሥራ የሚፈጠርላቸው አሉ። ሥራ መፍጠር ማለት ሰው ሥራ ነው የሚፈጠረው ወይስ ሥራ ነው የሚፈጠረለት? ራሱ ቢፈጠር ተመራጭ ነው። መንግስትም ሥራ ፈጥራለሁ ይላል። እሱም ሰየው ግን ተፈጥሮለት ራሱ ያልፈጠረውን ሥራ የሚሰራ ምን አይነት ሰው እንደሆነ በርግጥ ትንሽ ይፈትናል እስኪ እነዚህ ናጫውተን ኦኬ ስለ ስራ ፈጠራ بنናወራው ከዴፊኒሽኑ بنነሳ ጥሩ ይመስለኛልና ኢንተርፕሪነርሺፕ ማለት ነው ስራ ፈጣሪ ነው ወይስ መላ ፈጣሪ ነው የነን ነገር ጥያቄው ስራማ በጣም ብዙ አለ እና አንድ ደሃ ሀገር ላይ በጣም ብዙ ስራ አለ ምክንያቱም ደሃ የምትሆነው ብዙ ያልተሰሩ የቢስራዎች ሲኖሩ ናቸውና ይሄ ነው አንዱ እንትን ነገር ግን እኔ ይሄን በቀጥታ ተርጉመው በተለይ ኢንተርፕሪነርሺፕን ስራ ፈጣሪ አለለው መላ ፈጣሪ ነው ማለት ምክንያቱም መላ መፍጠር ከቻልክ ስራ ትፈጥራለህ ችግር መፍታት ማለት አዎ ስለዚህ ኢንተርፕሪነርሺፕ የራሱ የሆነ ፓራሜትሮች አሉት በዴፊኒሽኑ ግን ስራ ፈጣሪ ብለን ከምንወስደው መላ ፈጣሪ ብለን ብንወስደው ብዙ ነገር ሊያስማማ ይችላል የሚል እንትን አለኝ ያው ብዙ ጊዜ እንደ ሚሆነውና እንዳየነው አይነት ነገር ነው አይደለ ዴፊኒሽኖችን እየሰጠን ምን ሄደው ቢሄቪራል ኦር ሲቹዌሽናል መሆን መቻል አለበት ስለዚህ ናው ዴይስ እኛ ያጣነው ስራ አይደለም መላ ነው ያጣነው ይሄን ከዚህ ጋር አድራይተር ያንን ነገር ማምጣት ነው ስኪል ነው ያጣነው እና ያንን ነገር ስታደርገው ነው ኢንተርፕሪነር የምትባለው እኔ ያው መላ ፈጣሪ ነኝ ብሎ ለመናገር ትንሽ ይቸገራል ምክንያቱም ወደ ስራ ሰገባ ኦልሞስት ፍላጎቴ ብዙ ቦታ ተቀጥሮ አለ መስራት ስለማስብ ነበር እና ብዙ ሞክር ያለው ብዙ ቦታ ተቀጥሮ ያለው በጣም ብዙ ቦታ ሚኒመም 4 ሰዓት ነው የተቀጠርኩት ማክሲመም ደግሞ 7 ወር ነው የተቀጠርኩት በህይወቴ
በአራት ሰዓትና በሰባት ወር ውስጥ ባለው ልዩነት ውስጥ ኦልሞስት ከ20 በላይ ካምፓኒዎች ሰርቻለሁ። ከ20 በላይ። ስለዚህ ይሄ የሚያሳየው ምንድነው? ሲፍ የሆነ ደሞዝ የተሰጠኝ አንድ ቦታ ስታካርጌ የመቀመጥ ባህሪ እንደሌለኝ ያየውበት ነው። ስለዚህ ለምን እስኪ ነገር ምንድነው ዛጋ እንዳሰራው አራት ሰዓቱን እስኪ ምንድነው አንድ ቦታ ከተቀጠርኩ በኋላ ሲስተሙን አየውና በጣም ይቀልብኛል። ኦ ይሄንንማ እኮ እኔም መስራት ይችላልውና something challenge ከመፈለግ ማንዛር ሊሆን ይችላል። ያራ ሰዓቷ ግን አንድ የክር ፋብሪካ ነች ቴክኒክ ማናጀር ሆኜ ገባው እና በጣም አሮጊትና ሽማግሌዎች ናቸው እዛ ውስጥ የሚሰሩት። ስታይ ማሽኑን ወቃሲ ሲጮህ በሆነ ክር ሳብ ያርጉታል ወር ውሃ ጠብ ያርጉበታል እንደዚህ ያርጉት ነው የሚሰሩት። ፕሮዳክሽኑ ስሙዝ ነው በእነሱ እንትን ነው እና ሳይው የቴክኒክ ማናጀር ያስፈልጋቸው። ስለዚህ ስራ አስኪያጁ ባስተዋወቀኝ በአራተኛው ሰዓት ወጥቼ ነው የተፈወት። አይ ዳት ዋዝ ማይ እንትን አራት ሰዓት ቆይቼ ማለት ነው። ብዙ ቦታ በማማከር ሰርቻለሁ። ብዙ ትልልቅ ፕሮጀክቶች ላይ ሰርቻለሁ። ግን ማክሲመም የኔ ቆይታ 7 ወር ነበር የሰራሁት። በጣም የ15 ቀን ስራ የሰራሁት አለ፣ የአንድ ወር የሰራሁት አለ፣ 2 ወር የሰራሁት አለ። ሳምንት ሰርቼ ደሞ ምንም ክሬም ሳላረግ የወጣሁበት አለ። እንደዚህ ዳት ሚንስ እንትን ነው ገብተህ የምታየው ነገር እኔን በደንብ ያስተምረኛል ብዬ ማላስበው ወር ደግሞ እዚህ ጋር አድግበታለሁ ብዬ ማላስበው ሲሆን በቃ እንደዛ አረጋለሁ። ተመሳሳይ አዙሪት ነው። አዎ። እና 7 ወር የሰራሁት ያው የስኳር ኢታኖል ፕሮጀክት ላይ ነውና አንደኛ ሳይቱም ተመችቶኝ ነው። ዝም ብሎ ሮጥ ማለቱ በጣም የሚመች መታራ ነው። ሁለተኛ ፕሮጀክቱን በጣም ኢንተረስቲንግ ነበር። ኮምፕሌክስ ፕላንት ነው፣ ዲስትለሪ ፕላንት። እዛ ላይ በፕሮጀክት መሐንዲስነትና ፕሮጀክቱን በመምራት በኮንትራክተር ሳይድ ሆኖ መስራት በጣም ኢንተረስትድ አርጎኝ ነው የቀጠልኩት። ከዛ ሰውጣ አንዳንድ ድርጅቶችን አማከር ነበር። መጨረሻ ግን ራሴ መስራት አለብኝ የሚል አንድ ሞዴል ይዤ መጣሁ ጭንቅላቴ ውስጥ፣ የቢዝነስ ሞዴል። ስለዚህ ምንድነው የምፈልገው እኔ ምንድነው መስራት የምችለው ብዬ ሳስብ ማሽን ማምረት እችላለሁ የሚል እንትን ነው። መጀመሪያ ያው መሐንዲስም ስለሆንኩኝ የኤሌክትሪካል መሐንዲስ ነኝ። መሐንዲስ ስለሆንኩኝ ኦኬ፣ ከማሽን ጋር የተያያዘ ብዙ ላይፎች ስላሉኝ እነዚህ ነገሮች በማምረት እንትን መስጠት ይቻላል የሚል እንትን ላይ ተነሳሳው። መጀመሪያው እንደዛ ሳረግ አንድ ላፕቶፕ ነው ያለኝ። ከዛ በኋላ የኤሌክትሮሜካኒካል ስራ ለመስራት እንትን አልኩኝ። ኤሌክትሮሜካኒካል ስራ ለመስራት እንግዲህ ብዙ ነገር ይፈልጋል። ንግድ ፍቃድ አውጥተህ መስራት ይፈልጋል። ኮምፒቲሽን አለው ኤሪያው። ኮምፒውተር አንድ ላፕቶፕ ብቻ ነው ያለ። እንግዲህ ዛሬ 17 14 ዓመት ምናምን ነው የምነግርህ። ብቃት ማረጋገጫ ማውጣት ይፈልጋል። ንግድ ፍቃድ ማውጣት ይፈልጋል። ሪሲቶች ማውጣት ይፈልጋል። ቢሮ መከራየት ይፈልጋል። የቢሮ ፋሲሊቲ ማሟላት ይፈልጋል። ግን እኔ አንድ ኮምፒውተር ነው ያለኝ እንግዲህ። ስለዚህ ከጓደኛዬ ሄደን ቼክ ስናደርግ እንግዲህ ኤሌክትሮ ሜካኒካል ስራ ለመስራት ብቃት ስለሚጠይቅ ያንን አፎርድ አናደርግም። ስለዚህ ባጭሩ ቀረ ማለት ነው። ስለዚህ ማለት ይሄን ስራ ለመስራት ኤሌክትሮ ሜካኒካል ስራውን ለመስራት ትችላላችሁ፣ ግን እነዚህ ሂደቶች ህጋዊ ፍቃድ ምናምን የሚለው በዚህ ምክንያት ነው። ያ እነዚህ እንትኖችን በቃ አያበረታታም። ወይዛን ጊዜ አንድ ሰው ተነስቶ ኤሌክትሮሜካኒካል ስራ ሰራለው ቢል የቢሮ ፋሲሊቲ፣ ኮምፒውተር ግዛ፣ እንትን አርግ፣ ምናምን ሰው ቅጠር ምናምን የሚሉ ነገሮች አሉ። እንቀቱ አይደለም የሚፈልገው። አዎ። ስለዚህ እሱ እንትን አልኩና ኦልሞስት ያንን ነገር ተውኩትና ህግ መማር ጀመርኩ። ጅማ ዩኒቨርሲቲ እዚህ አንድ እንትን አለ፣ የህግ ትምህርት በዲስታንስ እንትን ያደርጋልና በዛ መማር ስጀምር ትንሽ ህጉን ቻሌንጅ ማድረግ እንዳለብኝ ምናምን እየተሰማኝ መጣ። ከዛ በኋላ ያቺኑ የቆንኩባትን ቦታ ከሶስት አመት በኋላ ተመለሼ ብቃት የማይጠይቅ ስራ መስራት እፈልጋለሁ የሚል ነው እና አንድ ክፍለ ከተማ ላይ እስካሁን ድረስ ያለች ልጅ አለች። እሷ እንትኑን ሰጠችኝ ዳይሬክተሪውን እና እዚሁ አንብበህ ቶሎ እንትን በል እና ብቃት የማይጠይቅ ስራ ላይ ሳየው በጣም በሚገርም ብቃት የሚጠይቀው ስራ ብቃት የማይጠይቅ እንትን አለው። ህጉን ስትረዳው ብቃት የሚጠይቁ አካባቢዎች ላይ ሞር ኮምፒተተርስ ኮንሰንትሬት ያደርጋሉ ማለት ነው። ለዛ ነው እዛ ጋር እንትን የሚጠይቅ። ስለዚህ ብቃት የማይጠይቁ ግን በጣም ትልቅ ብቃት የሚያስፈልጋቸው ቦታ ላይ ኮምፒተተርሶች ስለሌሉ ማንም መስራት ስለማይፈልግ ብቃት አይጠይቅም።
ስለዚህ የኢንጂነሪንግ እና የኢንዱስትሪ ጥናትና ምርምር ማካሄድ በቃታ አይጠይቅም ራሱ ስለዚህ ምንድን አደረኩኝ 15000 ብር ከጓደኛ የተበደርኩ ወሰድኩና ባንክ ከተትኩትና ስቴትመንት ካወጣው በኋላ ከዛ ላይ 11000 ብር አወጣውና ቤት እንትን ኦፊስ ተከራየው በ11000 ብር ከዛ ከኦፊስ የኦፊስ ውል ክራይ ውል ወሰድኩኝ ከዛ እሱን አንድ ላይ አደረኩና ቲን ነምበር እንደዚህ እንደዚህ ንግድ ፍቃዱን አወጣሁት እስካሁን መሰራበት ንግድ ፍቃድ አወጣሁት ያንን ንግድ ፍቃድ ካወጣው በኋላ ግን ያው ቢሮ ባዶ ነው ሰራተኛ የለ ጠረጴዛ የለው ምን የለው ምናምን ስለዚህ ምንድነው ማድረግ ያለብኝ ብሪፍ ኬስ ኮንሰልታንት ሆንኩኝ እንትኔ ላይ ኮምፒውተሬ ላይ ሆነ ቢሮዬ ስለዚህ ጥሩ ጥሩ ዲዛይኖች መስራት እንደዚህ እንደዚህ ጨረታዎችን መሳተፍ ምናምን ነበሩ እንትኖቼ ሶ በሆነ ጊዜ የሆኑ ህንዶች መጡና ማሽን መስራት ትችላለ? አዎ እንደዚህ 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 አዎ ማምን ማምን ምክንያቱም ስኪሉና ልምዱ ነበረኝ እንጂ የቢዝነስ እንትኑ የለኝም ስለዚህ ኢሚዲየትሊ ያንን ማሽን እንድሰራላቸው 600000 ብር ከፈሉኝ ያ ማለት ለኛ በጣም ትልቅ ነው በዛን ጊዜ ቢሮ ተደራጀ ምን ተባለ ማሽናቸውን ሰራን ሰጠናቸው ከዛ ሌላ ጨረታ ደግሞ ስናረግ አንድ ጨረታ ትልቅ የአሜሪካን ካምፓኒ ያወጣው ጨረታ ነው እዛ ላይ ሞከርኩኝ ነገር ግን የገንዘብ አቅም ስለሌለው ብለው ጣሉት ነገር ግን ዲዛይኒን ፈረንጆቹ ውጭ ሀገር ተልገው ሳይው በቃ ይሄ ነው መስራት ያለበት አሉ ያ ሃፍ ቱ ጊቭ ኤ ኢንስፔክሽን አ ነዚህ ሲጣራ ያው የካፓሲቲ ኢሹ አለበትና የገንዘብ እንትን አቅም የለም ከቢሊየን ካላቸው ጋር ነው የተወዳደረውና ተብሎ ይታደርገ አንዱ ዊዝድሮ ሳይረግ ዝም ብሎ ዶክመንቱን ልከው ስለነበረ ፈረንጆቹ ሳይውት ዶክመንቱ በጣም ቆንጆ የተሰራ ማሽኑ በ3D ሞዴል የተሰራ ምናምን ነው ሌሎቹ ያንን እንትና ላረጉትም ሶ ጊቭ ኤ ሞይዝ ኢንስፔክሽን የሚል ትዛዝ መጥቶ እንትና አለና ወርክሾፕ ማየት እንፈልጋለን አሉኝ እንግዲህ ወርክሾፕ የለኝማ ስለዚህ ማረግ ያለብኝ ምንድነው እንግዲህ አሁን ይሄ ነው ቤቬራል ኦር ሲቹዌሽናል አፕሮች ማለት ዝም ብለ ተሄዳለ ግን ለነገሮች ችግር ሲያጋጥሙ የፈታ ነው ተሄዶ ስለዚህ ቃልቲ አካባቢ አንድ ወርክሾፕ ያላቸው ሰዎች አሉ አጠናውት በወር ኦልሞስት 60 ሺህ ምናምን ነው የሚያገኙት በወር so I told them I can make it triple መቶ 80 ሺህ ብር በወር ልክፈላችሁ ሰራተኛው ማሽናችሁ ወርክሾፓችሁ የኔ ይሁን ለተወሰነ ጊዜ አልኳቸው እሺ አሉኝ ከዛ ነዛን ፈረንጆች አምጥተን this is my workshop አይንም ከዛ ስራው ተሰጠን እዛው ሰራ ነው ጨረስን immediately በጣም ትልልቅ ብር ስለነበር ገላን ላይ መሳሰሉ ደብረብርሃን ላይ ያሉትን ፋብሪካዎች በዛን ይሰራው ደብረብርሃን ለምሳሌ ምን ገላን አሁን በኔኦን አይደረግምና በሌላ ሰው ነው ግን የ140 ውስጥ ስትገባ ትልቅ ፎቅ አለ 5 ቢልዲንግ ስታ እንትን ዳይመንድ የሚመስል ያ የእንስሳት እንትነች ቫይታሚን እና ሚነራል እንደም ይሰራ ነውና እስከ ማሽኑ ምናምን ሙሉ ለሙሉ የገነባው እሱ ነው within 2 years 3 years ነው የተገነባው ደብረብርሃንም እንደዚህ አይነት ለዘ ሴም ቲንግ ከዛ ቃልቲ ላይ ያሉት የራሳችን ወርክሾፖች ምናምን የመሳሰሉት እንደዚህ እንደዚህ እንትና አረገን በራሱ ቀጠለ ስለዚህ የባንክ ምንም ድጋፍ ሳይኖር እንደዚህ እንደዚህ ፋብሪካዎችን በራስ መገንባት መቻል የሆነ ነገር ሲከፍትልህ እንደዚህ ነው ማለት ነው ሶ መላ ነው የተፈጠረው የዛን ጊዜ አሁን ለምሳሌ አዎ የዛን ጊዜ ስራ አለ የኤሌክትሮሜካኒካል ስራ በሽ ነው ነገር ግን እዛውስ ገብቶ ለመስራት አትችልም ስለዚህ እዛውስ ገብቶ ለመስራት የሚያመችህ ሌላ መላ ነው መፍጠር ያለብህ ማለት ነው ሶ ህግ ተመረህ ብቃት የማይጠይቁ ስራዎችን ዘርፍ መምረጥ 15000 ብርን እንደምንም አንከባለ የባንክ ስቴትመንትም እንዲኖረው የቤት ክራይም እንዲያሆን እንደዚህ እንደዚህ ማድረግ ከዛ በኋላ ዲዛይኖችን የመሳሰሉትን ነገሮች ሰዎች እንዲያያቸው በጣም ጥረት ማድረግ እንደዚህ እንደዚህ አይነት መላዎችን አንድ ላይ ኮምባይን ስታረጋቸው ውስጥ ያለውን ስኪል ታወጣዋለህ ማለት ነው ስለዚህ ያ ስኪል ነው ወደዚህ ደርሶ የወጣው ማለት ነው እስኪ ወደ ሰሜን ኢትዮጵያ ንሂድ ሰቆጣ አካባቢ አበርገሌ የቋንጣ ማምረቻ ፋብሪካ እንደሰራ ሰምቻለሁ የፋብሪካ እንዴት ታሰበ እንዴት ተሰራ የቋንጣ ፋብሪካው የቀደመ የቆሰቆጣ ሰዎች ናቸው የቀደሙ አይታችኋል አይደል ቢሮ ምንድነው የመጀመሪያው እንትናችን ወይዘሮ ፍሬያለም ሽባባው አንድ ፕሮጀክት አላት እና የእንሳት መኖ ፕሮጀክት ነው ያላት እና እኛ ጋር የእንሳት መኖ ማሽን ገዛች ሶ እሱን ለመትከል ስንሄድ ነው እንግዲህ ያንን አካባቢ ማይተን በጣም እንትን ነው ፖሊሲን ኢሹ ለማድረግ ከፈለገ ግን
በዛን ጊዜ የኢትዮጵያ የእድገት ፖሊሲ የግብርና መር ስትራቴጂ ነው። የግብርና መር ስትራቴጂያችን ደግሞ ሁሉንም ያማከለ አይደለም። መሬት ያለውንም የሌለውንም ገበሬ ሁን ነው ይያለ ያለው። እና አሁን ዘቆጣ አካባቢ ስታየው የሚነራል ቦታ ነው አብዛኛው ሚነራሎች ናቸው ያሉት። ገበሬ ዘምኑ ማይሰራ። አዎ እና ያንን ነገር ክሊክ አረግንና ብዙ ነገሮች ሐሳብ ስለምንሰጣቸው ልባቸው ስቀረ ማለት ነው እዛ አካባቢ ያሉ አመራሮችና የተለያዩ ሰዎች። ሶ በሆነ ጊዜ የፍየል ምንድነው የከብት በሽታና እንትን ድርቅ መጣ እዛ። ስለዚህ ፍየሎች በጣም በብዙ መሞት ሲጀምሩ የእንስሳት መኖ ያንን ሊያድነው አይችልምና አንዳንድ እንትኖች ሲጠይቁን እነዚህን ከሚሞቱ ቆቋንታ አርጉ ቆዳቸውን ለእንትን አጥንታቸው እንደምናምን ለምግብነት ለእንስሳት መኖ ምግብነት ይገባል። ሌላው ደግሞ ስጋቸው ቋንጣ ሆኖ እስከ አዲስ አበባ ድረስ ማርኬት ሊሆን ይችላልና የሚል እንትና ተነጋገርን። ባለቤቷ አሰሩን ያን ማሽን በአንድ ወር ጊዜ ውስጥ ነው የሰራነው። የቋንጣ ማሽን የቋንጣ ፋብሪካ ማረጃ ያለው ስጋው መዘልዘ ያለው ከዛ መቀላቀያ ያለው ከዛ በኋላ ያደርቃል። ያ ዲዛይን የተደረገ የዛን ጊዜ 240 ፍየሎች በቀን ቋንጣ እንዲያደርግ ነው እና የዛን ጊዜ ያርጓል። በርግጥ ያ ነገር ከተደረገ በኋላ ያው ረሃቡም ምንም ምንም ካለፈ በኋላ ያ ሰስቴነብል አይሆንም ምክንያቱም ብዙ ቋንጣ ልታረጋቸው አትችልም። የዛን ጊዜ ግን ሶሉሽኑ እንትን ብሏል። ከዛ በኋላ ግን ምን አደረግን የህፃናት ምግብ ማቀነባበሪያ ያዛው ደግሞ ተመሳሳይ እንትን ተከናቸው። ከዛ በኋላ ሌላም ሌላም ማሽኖች ሰዎች እየወሰዱ እዛ አካባቢ እንትን ያደርጋሉ። ከሰቆጣ ጋር ያለን እንትን እሱ ነው። በርግጥ አገሪቱ ላይ በጣም ብዙ ማሽኖች አቅራቢዎች ነን። ናውዴይስ በእንስሳት መኖ እንኳን ብናይ ከ73 በላይ ፋብሪካ አገሪቱ ውስጥ ያቀረብኩት እኔ ነኝ። እዚሁ የተመረተ ማለት ነው። That's the biggest 33 ከ73 በላይ ፋብሪካ እዚህ ሀገር በዚህ ዓመት ውስጥ ማለት ነው እዚህ የተመረቱ ያቀረብኩት እኔ ነኝ። ሌላ ደግሞ የጂፕሰም አሉ፣ የህፃናት ምግብ ማቀነባበሪያ አለ፣ የድራየርስ አሉ፣ ይሄ የፍራፍሬዎችን ማድረግ እና ወደ ተመለወጫ እና የተለያዩ ማሽኖች እናመርታለን። አሁን ማሽን በማምረት ነው እንትን የምናደርገው። በጣም የሚገርም አሁን ያለንበት እንትን ላይ እነጋዚ ሰሩ የነበሩ ልጆች ወጥተው አሁን ፓርት አቅራቢ ናቸው። አንተ ጋር ራሳቸውን ችለው ፓርት ያቀርባሉ። ስለዚህ መላው እንደዚህ እንደዚህ ይቀጥላል ማለት ነው። እኔ አንድ ገረመኝ የፍራፍሬዎቹ ለምሳሌ ማንጎን እንደ ዳቦቆ ለማዘጋጀት ይቻላል ማለት ነው። እንደዛ ማለት ይቻላል። አዎ አሁን አንድ ማሽን አለ እኛ ጋር ብታዩ ማንጎን ኦር ፓፓያን ወይ ምናምን ወደ ጨርቅ እንደ አንሶላ ማድረግ ትችላለህ። ለረጅም ጊዜ ይቀመጣል ማለት ነው። ከዛ እሱን ፈይተ ደግሞ ፓውደር ማድረግ ትችላለህ። እሱም ለረጅም ጊዜ ይቀመጣል። ጁስ አርገ ደግሞ ከነገና ደግሞ ልትመለስበት ትችላለህ። አዎ ይሄ ማለት ምን ማለት ነው? ኢትዮጵያ በአመት ከባለሳሳት ከ26 ቢሊዮን ብር በላይ ፖስት ሃርቨስቲንግ ሎስ አላት። ከተመረተ በኋላ ያሉ ሎሶች አሉ አይደል? ለእንደነዚህ አይነት ሶሉሽኖች አንዳንዱ እንደዚህ አይነት ቴክኖሎጂዎች ናቸውና ማንጎንም ምንም የሚሳሰሉ በሌላ ፎርም ላይ ከለሩን ጣዕሙን እና ብዙ ኢንግሪዲየንቱን ሳያጣ ማቆየት የሚቻልበት ዘዴ ነው። አሁን ማንጎን ፍራፍሬን ጁስ በዶላር ከውጪም የሚያስመጡ ወደ ሀገር ቤት የሚያስገቡ አሉ ነጋዴዎች። በምን እና ከእናንተ ጋር መገናኘት ድልድይ መስመር የላቸውም ምልህ? አሁን ከውጭ የሚመጡ ነገሮችን ስታይ አንዳንዱ ያስደነግጣል። ስቴክኒ ሳይቀር ከውጭ ይመጣል። እንግዲህ እናንተ ስቴክኒ ስሩ ብትባሉ ወይ የስቴክኒ ማሽን እንደዚህ እንደዚህ አይነት ነገሮች፣ እስኪ የፍሩቱን ለምሳሌ እንደ መልእክት ቢሆን እናንተ ጋር ከውጭ ወደ ሀገር ቤት የሚመጡ ነገሮችን መተካት አትችሉም ወይ? ኦፍ ኮርስ አሁን እየተተካ ነው። አክቹአሊ ብዙ ሰዎች ይመጣሉ፣ ማሽነሪ የገዙም አሉ እኛ ጋር በጣም ትልልቅ ካምፓኒዎች የፍሩት ድራየር እና ጃም ለመስራት ወር ለሌላ ነገር ይጠቀሙበታል። ከውጭ የሚመጣው ፐልፕ ያው ኬሚካል ቢኖረው የኛ ኦርጋኒክ እዚሁ ያለው ነው እንትን የሚያደርጉት። አሁን ወደዱም ጠላም ሰው ፎሬን ከረንሲ ጥረቱ የካርጎ ሂሳብ ትልቅ መሆኑ የመሳሰሉት ነገሮች የሀገር ውስጥ ቴክኖሎጂን የመጠቀም ዝንባሌያቸውን ከፍ ያደርገዋል ለማህበረሰቡ ማለት ነው ለተጠቃሚው። እሱን ብቻ ሳይሆን ብዙ ወጣቶች እንደዚህ አይነት የቴክኖሎጂ ማሽነሪዎችን የማጎልበት የመስራት እና የመሸጥ እንትናቸው እንዲጨምር ያደርጋል። እንትኑ ሰው ድሮው የሚያደርገው ብዙ ኢፌክቱ እንደዚህ ነው። ስለዚህ ሰዎች አሁን አማራጭም እየጠበበም ስለሆነ የሀገሪቱ ውስጥን ማሽን የመጠቀም
probability ከፍ ያለ ነው ስለ ጁሱም ስለምኑም ሲያስቡ እነነ የማይጠቀም እንትናቸው አላቸው ማለት ነው ስለዚህ እስኪ እንግዲህ ወደ ትምርት እንምጣ የኢትዮጵያ ትምርት አሰጣጥ ብዙ የቴክኒክ ትምርት ቤቶች የቴክኒክና ሙያ ትምርት ቤቶች አሉ እንሰማለን ለሰፈጠራ ያዘጋጃሉ መንጉለት ወይ ጥንካሬ ታይበታል እንደው ክፍተቱ እንዴት ሊስተካከል ይችላል ከዚህኛው ይሄን ብናየው ኦኬ በነገራችን ላይ ያንድ ሀገር የኢኮኖሚ እድገት በቴክኖሎጂ ስፔሻሊ የስኪል የሆኑ ሰዎችን ማህበረሰብን መፍጠር ነው አንዱ ይሄንን ለመፍጠር ደግሞ ሲስተም ይፈልጋል ያንን ሲስተም መፍጠር ነው ይሄን ሲስተም ደግሞ ለመጠቀም የሚችል እና የሚያስችል ማህበረሰብ ደግሞ መፍጠር አለበት ገበያው ማለት ነው የኛ ሀገር እነቱን ለመናገር ለስኪል የሚሰጠው ቦታ በማህበረሰቡም በሊደርሺፕም ስተው አናሳ ነው ማህበረሰቡ ኦሬዲ ከቀጥቃጭነት ካንጥረኛነት ከቁጥጥ በጣሽነት ከመጫኛ ነካሽነት ከሚለው አስተሳሰብ ኦልሞስ የተላቀቀም አይመስለኝም ምክንያቱም አብዛኛው ሰው ስራ የሚናቅ ስራ እንዳለም የሚረዳበት እንትን ነው ግን ኢንዳይሬክትሊ በጣም የሚያስፈልገንና በጣም ብዙ ኢኮኖሚውን ያንቀሳቀስ የሚችለው ግራስ ሩት ኢኖቬሽን ነው ብዙ ጊዜ ግራስ ሩት ኢኖቬሽኖች የኢኮኖሚ መሰረት ናቸው ስለዚህ ይሄንን ለማድረግ በርግጠኝነት አሁን የቲቪቲ ፕሮግራሞችን እና የመሳሰሉትን ስታያቸው ልጆች ከሚፈልጉት የትምህርት መስክ ሲወድቁ የሚገቡበት ነው በመጀመሪያ ደረጃ በፍላጎትና በእንትን የሚገቡበት አይመስለኝም እኔ አብዛኛውን ስታያቸው ጥቂቱ ነው እንጂ አብዛኛው ሲወድቅ የሚገባበት ነው ተብሎ ነው የሚታሰበው አይ ቲንክ በትምህርት ሚኒስቴር ፖሊሲ ስታየው the same issue አለ ትምህርት ሚኒስቴር የሚያበረታታው አይመስለኝም by the way የስኪል እንትኖችን ቲቪቲዎችን በርግጥ አሁን ሚኒስትሪ ኦፊስ ተቋቁሞለታል ቲቪቲ እንትን አለ ስኪል ኤንድ ሌበር አንዳንድ የማያቸው ነገሮች በጣም ቆንጆ ነገሮች አያለው አሁን እነሱ ጋር ኢንኩቤት ማድረግ እንትኖችን ፋሲሊቲን እንትን ማድረግ ሲስተም መዘርጋት ልጆችን ማበረታታት ማነሳሳት እንደዚህ የሚሉ የክረምት እንትናቸውን ምናምን በቀደም ስላየው በጣም ሊመሰገንና ሊገፋበት የሚገባ እንትን ነው ተግባር ነው ነገር ግን ቲዮሪ ነው ማስተምረው የሚለው የዩኒቨርሲቲና የትምህርት ሚኒስትር ፖሊሲ በተግባርና በስኪል ያልተዋጀ የመማር ማስተማር ሂደት የትም እንደማያደርሰው ቢያቆጥሩ ነው ይመስለኛል ምክንያቱም አሁን ዩኒቨርሲቲዎች ራሳቸውን ይቻሉ ሲባል ዩኒቨርሲቲው ራሱን ችሎ ሲያሳየን የዛን ጊዜ እናያለን ማለት ነው ስኪል ምን ያህል አስፈላጊ እንደሆነ ምክንያቱም አንዳንድ ዩኒቨርሲቲዎች ራሳቸውን ቻሉ ሲባሉ የእንስሳት መኖ ማሽን ምናምን ለመግዛት ነው ሲሯሯጡ ያየሁት ያ ማለት ስኪል ይፈልጋሉ ማለት ነው ራሳቸው ስለዚህ በአገራችን የስኪል እንትን ስትራቴጂ በጣም ጠንካራና ወደፊት የሚያራምድ ክሊር ግልጽ የሆነ ፖሊሲ ያስፈልገዋል ለምሳሌ አንድ ልጅ የሆነ ማሽን ማምረት ፈለገ ሞተር ለማሽን ለማምረት ሞተር በጣም ፋንዳመንታል የሆነ ነገር ነው አገሪቱ 300% ቀረጥ ስታስገባ ልጆች የመበረታታት ኃይላቸው ይቀንሳል ማለት ነው ስለዚህ መንግስት ፖሊሲውን ከቀረጥን አንጻር ማስተካከል መቻል አለበት መሰረታዊ የሆነ ነገር አዎ ሞተር የሚገዙ ሰዎችን ሞተር እንዲገጣጥሙ ከዛ በኋላ ወደፊት ሞተር እንዲያመርቱ ያረገ ወደፊት የሚያራምድ ክሊር የሆነ ስትራቴጂዎች ያስፈልጉታል እንጂ አሁን ለምሳሌ ኢምፖርቴሽን ላይ በጣም መሰረት ያደረገ የቢዝነስ እንቅስቃሴዎችን ነው የምታየው ስለዚህ ይሄ የሚታየኝ አንዳንዴ ተቀናጅቶ ያለ መስራት ክፍተቶች ይታያሉ ምክንያቱም ስለ አንድ ስኪል ስናወራ የገቢዎች ሚኒስትሩ የትምህርት ሚኒስትሩ የስኪል ኤንድ ሌበር ሚኒስትሩ የገንዘብ ሚኒስትሩ የቴክኖሎጂ እና ምናምን ፈጠራ ሚኒስትሩ የአእምሮ ጥበቃ ምናምን ባለስልጣኑ ኤልፓ ማለት መብራት ኃይል ቴሌኮሙኒኬሽን የመሳሰሉት ሁሉ ኦርጋናይዝድ ሆነው የሚሰሩበት ሲስተም ያስፈልጋል ይሄንን አቀናይቶ ሊያመጣ የሚችል ሲስተም ካለ ስኪልን ባጭር ጊዜ ውስጥ እንትን ታረጋለ ወደፊት ይታደጋል ማለት ነው የስኪል የሌለው ስኪል በስኪል ላይ ያልተመሰረተ ማህበረሰብ በነገራችን ላይ አወዳደቁ የከፋ ነው ኮንሱመር ነው ያምራቹ ተንበርካኪ ነው ምንጊዜም ስለዚህ ራሱ ማምረት ካልቻለ እንትን አይልም ራሱ ማምረት የሚችለው ደግሞ ታች ያለው ስኪል ያለው ሌበር ፎርስ በእውቀትና በተግባር የሰለጠነ ሲሆን ነው ስለዚህ የሀገራችን ስኪል ስፔሻሊ እንትን ስትራቴጂ
تتناكرو يميكتل بطن ناميسا را بوليسي ياسفل كان اللي ميلا ساونا لين يسخون جن كومنت لمدرك ماي بك عنو راسو عن دوات التنستوني روكيتو دا سماي عمدك عالو بلو بناقرق يعنن سكيلو لياو تايم ميشل سيستم عطايم منياقر انين دزاينت ماشين سارع لو انين دزاينت سيسوفتوير سيستم سارع لو بيل نزيل لمدرك ان مياس تشيل انتنا اللو مندوم كابتنو اللي بالم ميشلو Then that will not be the case. Alami yadega chalechu baskilno. What I'm told is grassroots innovation will flourish the future economic perspective of the country. Sailuch. In design it nagar no na. In design nagaru chasfar lagano. So lazi kuti tbatta shuch. Mechanya na kashuch. We masas salut. Katuch. Andlay hono alam agarani milau tu batan system. مهابرة سووم من قسم أنت اللي أرجيك بالين بيل أنت اللي هولت عينة هولي غرامي أقبل نجار له لمسالة ميكانيكال إنجينير إلكتريكال إنجينير ثمرك أو سرامي فلوغو بسويتش سيفي أشوني زومي زور بيا ترى هي كامبانيوش بتها مثلا سيد مو يعني لما مرك أنت لمسالة يكلم معك أنا بابرة اللي هوني خلال يورك أتمسرة اللي هوني خلال يوم مرك أشوف جيزة يعني سرتو الكتريك ما منش أتم ليون ديزاين موديلينج سرتوه هنا شو تقول يا وده ما كترنا ميدوت من دنو نزين دلدي ما أجنا يو من دنو مايا الله شو مفتاري شلالو أساي توال سي مرة كو سامبل سرتو وشي شو تقول يعني أي سرود من لما كتر لما سال عندك أي سرود دندزي بندزي يو توالو أو عند بزوج زي ما ساتات example لالج ما كتارنا سيستم انت المعرك. University وشاتين ي technology اللي جوتشين ببزات سياوتو ببزات نالكوت كتو دناوش اللي نوري شلالو ببزات سياوتو بتكبرنا ب entrepreneur mindset يت كأني انت نايسة توشو. سلازي اللي جوتشو من دناو كباريو تاسانو ميوند ريل وورلد لايسي ماتو مالتنو سلازي زينجزي على شو بتام كالالو نانت اللي عرقو يلم مدود تكاترو يمسراتو انت اللينو غاري يشي متقفا غاري چنت تچنا اللي چادلا يعنن غاري انديرو تميارغو غوما وست يالي شو كوشنيتا بيينيش بيوانيش سلازي هلو چنت بيوالينو مينورو سلازي تتقفا اللي So immediately yegafaw yetebella simeta grasu tekebawalle keza bohala gin betam yetebella na gariun alasked kale gariun sayhon mitqayiro biyun nom ota mitqayiro biyitawodalle biyitgen sewi sikateru biyoch nacho sistemu gari no sistem ayqayerim selezi ande sew meketer kefelge inde biyi no tsenot niyostal isara siyarej wey degmo onte siyarek wey degmo sidekem bonus isettwal دموزي ساتوا نجراسو يكمل معنا نجر كن كارجة سيستمونا تكيرو سنت له أتيس بيجنو متاسك بوا أتيس راتنيا متاسك بوا سلزي سيستم كارجو سلزي عند أنت لنجر يا إنفستيو تشني عند أنتونو تشاند توسانو أنتونو تشالو عند أسرامي سنتو بوا تشالو كن نزي غاراند لاي أنتن أرجو أشوا لجوج الناس تمرو بيعودو لجوج إنتربرونر موني شلالو غراس روت روت إنوفيترز موني شلالو لإقonomي روت سبورتر لينوني شلالو أبزانيا ويونيفرستي تماري تمرق أمتو مهندسنا نيدسن مساسلو تن بزو إنفستار جابت ينا كوتا دلم رايد شوفير نت مكنياتهم بزو رايد لنا دا يمكباو سوال مكنياتهم رايد لمن دات يراسيونا موانا انتني فلقال نگر قد لجوج يونيفرستي لاي intended loan alaman tetaw lela bota la migabu kona ziga lela saw misradil enten yaregallu timirtu mikashefe yihonal malatno selezi timirt betoch siwotu endenze ayinen negoroch skillsoch bisotwacho turu imeslenyal andenyaw market demand no ziga enten selemi selezi lijoch siwotu marketu min ifelgal imil izaw no miwotut enji ማርኬቱ እኔን ይፈልገኛል ብሎ መውጣት የለባቸው ማሁን ማን ነው የሚቀጥረኝ ብሎ ነው የሚወጡት እንጂ ማን ነው የሚቀጥረው ብሎ አይወጡ ያ ነው አንደኛ ሌላው ካፒታል ሪኳየርመንት ነው እኛ ሀገር ካፒታል ስታዩ አይዲያ ፋይናንሲንግ ችግር አለ ሁሉም ባንኮች ገንዘብን ይሰበስባሉ ከገበሬው ይሰበስባሉ ለፎቅ ገንቢው ይሰጣሉ ስኪል ላይ ግን ሲሰሩ አይታይም አይዲያ ፋይናንስ ሲያረጉ አይታይም ልጆችን እንደዚህ የሚያርግ የካፒታል ሪኳየርመንት
ሊኖረው የሚችለው ተቋማት ያስፈልጋሉ። ልጆቹም የካፒታል ሪኳየርመንታቸውን ክሊየርሊ አይደንቲፋይ አድርገው መንቀሳቀስ ያስፈልጋቸዋል። ሌላው ስኪል ሴት ነው። ለሚሰሩት ስራ ግልጽ ያለ የሚሰሩትን ስኪል ሊኖራቸው ይገባል። ስኪል ሴት ያስፈልጋቸዋል። ሌላው ስራ ሲሰሩ ሌጋል ኤንድ ሬጉላቶሪ ኮንሲደሬሽን ሊኖራቸው ይገባል። ልጆች አንዳንዴ ይሰሩና መሸጥ ያቀታቸዋል። ሌጋሊ ማይሸጥ ነገር ሊኖር ይችላል ወይ ደግሞ ሌጋሊ ፕሮሰስ ላታረገው የምትችለውን ፕሮዳክትና ሰርቪስ እንደ አይዲያ ሆኖ ሊቀርባቸው ይችላል። ስለዚህ ይሄንን ማየት አለባቸው። ሌላው ኮምፒቲሽን ነው። እነሱ የሚሰሩትን ስራ ሌላ ማን ነው የሚሰራው? ከዛ ኮምፒታንት ጋር ምን አይነት ጌም ነው የሚጫወተው? There are a lot of game theories, right? ፖዚቲቭ ሰም ጌም አለ፣ ኔጌቲቭ አለ፣ ዜሮ ሰም ጌም አለ። ብዙ አይነት ጌሞችን ለተጫውተው ማሸናፊነት መውጣት ይችላሉ ነው። ሌላው ቢዝነስ ሞዴላቸው ነው። የሆነ ስራ ሲሰሩ ቢዝነስ ሞዴል አሁን አንድ ሰው ራሱ ከትፎ ራሱ ወጥውጦ ራሱ እንጀራ ጋግሮ ራሱ ወጥ እንትን ሆቴል አይሆንም። አውትሶርሲንግ መለመድ አለበት። አዎ ዱቄት የሚያመጣልህ ሌላ ነው፣ እንጀራ የሚያመጣልህ ሌላ ነው፣ እንትን የሚሰራልህ ቢቻል ወጥም የሚሰራልህ ሌላ ሊሆን ይችላል። አንተ ጥሩስ ሬስቶራንት እንትን ብለህ እንትን ልታደርገው ትችላለህ። እና እንደነዚህ አይነት ሞዴሎችን ነው ኢዴስ እንትን ማድረግ አለባቸው። ሌላው ሪስክ ነው። ኢንተርናል እና ኤክስተርናል ሪስኮች አሉ። ብዙ ጊዜ እነዛን ማስላት አስፈልጊ ነው። ሰዎች ኪሳቸው ውስጥ ባለችው ገንዘብ ነው ቢዝነስ መስራት የሚፈልጉት። that is wrong። አካፍለው ነው መስራት ያለባቸው። የ5 ሚሊዮን ብር ፕሮጀክት መስራት ፈልገ ያለች የ5 ሚሊዮን ብር ከሆነች why not ወደ 2.5 ሚሊዮን ጋር ወርደ ከዛ የመጀመር። አዎ እና ሪስኮች ኢንተርናልም ኤክስተርናልም አለ። ሌላው ቢዝነስ ፕላን ቁልጭ አርጎ ማዘጋጀት ነው። እሱ መልመድ ነው። አሁን AI ማለት ነው can support them። ከዛ በኋላ work life balance ምን ነው ነው አሁን እኔ ብዙ ጊዜ ማወራው ምንድነው መሰለ ወጣቶች ከተማ ላይ ስፔሻሊ የሚኖሩ ሪስፖንሲቢሊቲን በመጠኑ ማድረግ መሰረት አለባቸው። አሁን ራሱን ሳይችል ገቢውን በደንብ ሳይደራጅ ሚስት ያገባል ልጅ ይወልዳል ችግር ውስጥ ይገባል ህልሙን ምኑን አንድ ላይ ይዞት ይተኛል። that is a responsibility said የሚችለው ነው ያለ responsibility መውሰድ አላፊነት መውሰድ አለበትና work life balance እነዚህ ሰውነታችን ቦዲያችን ስፖርት ይፈልጋል የተመጣጠነ ምግብ ይፈልጋል እሱን መብላት ስፖርት መስራት ስራችንን ላይ effective እና efficient መሆን እሱንም የኤነርጂ ባላንሳችንን ማስቀመጥ religious ከሆነ religionን መካከለኛ አድርጎ መያዝ ኮሙኒኬሽን አሁን ለምሳሌ አንድ ሰው እኔ ምን ነው ፈልገው ከራሴ ጋር ተግባብቻለሁ ወይ ብሎ መጠየቅ መቻል አለበት። እንደዚህ ሌላው ኤግዚት ስትራቴጂ ነው። አንድ ስራ ሰርተህ መውጫ ቀዳዳህን አዘጋጅተህ ነው ዲዛይን ማድረግ ያለብህ እንጂ እዛው ስትዋቸር መኖር የለብህም ማለት ነው። ሌላው ኔትወርኪንግ ነው። ከሌሎች ካውንተርፓርት መግባባትና ኔትወርክ መፍጠር አዳፕታቢሊቲ አሁን የኢንተርፕሪነር ጆርኒያቸው ሰዎች ብዙ ጊዜ አዳፕት ያደርጉታል ወይ ነው በቃ ሁሉ ጊዜ ለችግሮች መፍትሄ እየሰጠህ ምናምን የምትሄደውን አዳፕት ማድረግ መቻል አለበት። ስለዚህ አንዱ እሱ ነው። ሌላው ፋይናንሻል ስቴቢሊቲ አለ። ፋይናንሻል ስቴቢሊቲ ምን ጊዜም አፕ ኤንድ ዳውንስ የሚሉ የፋይናንስ እንትኖችን ሳይሆን በቃ በሆነች ሬንጅ ውስጥ በትንሽ ባውንሲንግ እሱን ስቴብል አድርጎ የመቀጠል መጨረሻ ላይ ግሮዝ ፕሮግረስ እና ሰክሰስን ማጣጣም ነው። ሌላው ኢሞሽናል ሬዚሊየንስ መሆን አለበት። ኢሞሽን በጣም ጥሩ እንትን ሊኖረው ይገባል። መቼም ይሄንን አልነግረማ። ሌላው ሰፖርት ሲስተም ያስፈልጋቸዋል። ሰፖርት ሲስተም አሁን ከመንግስት ከምን ከማህበረሰቡ ከቤተሰብ ከራስ ሳይኮሎጂ ከመሳሰሉት ነገሮች እንትን አለ። እነዛን ሰፖርት ሲስተሞች ክሊርሊ አይደንቲፋይ አድርገን እንትን ማድረግ አለበት። ግን እገዛ ምን ነው አንዳንዴ እንዳይምታታብን ነው። እገዛ ማለት ጥገኛ መሆንና እገዛ ይለያያል አይደል? ሁለቱም መለየት አለብን። ያ በነገራችን ላይ አሁን ባለንበት ወቅት the fittest will survive the unfit eliminate out from the system this is a charles darwin theory እዚህ ጋር ይሰራል። ስለዚህ እርዳታ መጠበቅ ከሆነ ማንንም ሰው አይሰጥም ደፍጥጦ ሆኖ የሚያልፈው that means እገዛ ማለት is a win-win situation ሊሆን ይችላል። ካንተም ይጠበቅብህ ነገር አለ ከሱ እንትን አለ እንደዚህ አይመሳሰሉትን ነገሮች ሱን ስትራቴጂ ነው። መንግስት የሚሰጥ እርዳታና እገዛ ይለያያል። ትትቸገር በቤተሲፈርስ ምናምን እርዳታ ሊሆን ይችላል። ለመስራት ግን እገዛ ነው የሚሰጥ። ስለዚህ የቀለሉ ቢሮክራሲዎችን የመሳሰሉትን ነገሮች ምናምን እንዲሰጥ ያንን እንትን ታረጋለ። ያው ኔትወርክ አንዱ ራሱን የቻለ እንትን ነው።
لانتا سبيشالي يونا نگر اي نورم بنگر اچل لي ولتانيا عند الدراشو وست لموتات ستاسب بگررگر بروي تبال شولكا كوت احبوها لاغن سفينو بوزو دايركشن اللو سلزي بوزو جزي انترپرونر ستون كا الدراشو لموتات متاگر رگو گررگرن تبت بوزو نگر كوست لأس درگس لميشل السون كوت احبوها لاغمو متنگك اللب سفي ميدانو ميرقات مهننا يعني directionهن كومباسهن أستهلكله وريثنا ميدو يميلون أنت مارك على لب. سلزي بوتني كوشين ستالف بزوجي عندنا سو بتأين أن نتفهم لا أنت نيرك على. طورو سراي سرادنا بكا للي تومولو وسكينا أنت كانو مولو جو ماسي بلال أنت نيرنا. بس تستني أور كوليسترول منو دم منا من الدزين أنت نيرنا. طورو بارو. تكبر يا. آه. طورو بارو بيهونو كنا أيها زملاء. emotional resilience زيكانو أنت نمتلك على لب. بتنا that was my concern. سلزي university وش. ليو تشاچو بميوت وغزي عندنا زينت سكيلوچن اندو غرف غرف فارغو ستواچو بي شنيواچو طرو يمسلينيال مكنياتوم اوناتون لمناغر كيمستري يميلون لمصاف سي اتش نو ادله كيبلو ميصف اغاطمونيال يهنديس اند متر كاري بلن سناورا كارين سيصفات بتام اس بيلو كوانتيتي لمسرات انا اندزا نو نا اينين بسرانا بسلطانا بمنامن تاغنيواله نغرغن ልጆቹ ከመንደስና ስታወጣቸው አቋም ፖስቸራቸው መንደስና መስራት ነው ወይ የሚለው መፈተሽ መቻል አለበት ስታያቸው አዎ ያለበለዚያ ልጆቹንም ግዜ ነው ተጣጥፈው ምንም እንትና ያለም ስለዚህ ዩኒቨርሲቲዎችን ብዙ ግዜ ኮመንት ማረገው የሚያወጣቸው ልጆች ከመቀጠር ያለፈ ነገር የላቸው በጣም ጎበዞቹን ልጆች እዛው ይቀጥሯቸውና አስተማሪ ያርጓቸዋል ፕራክቲስ የሌላቸው ልጆች ማለት ነው ስለዚህ ፕራክቲካል ኢንጂነርስ ማውጣት አትችልም እንደዚህ እኔ ኢንጂነሪንግ ማስተማር አለበት ብዬ ማሰቦ ብዙ ጊዜ ፕራክቲሱ ላይ የነበረና አልፎ መጨረሻ ላይ ተመለሰ ሰው በጣም ጥሩ ትምህርት ሊያስተምር ይችላል በተገበረ ያሳየ አዎ አሁን አንተ የምትፈልጠው ዩኒቨርሲቲ ውስጥ ሂሳብና ይሄ ላግራንጅ ፕሪንሲፕል ፎርየር ሲሪስ ብለው ምን ዜድ ትራንስፈር ምናምን ምናምን እነዚህ ኤአይ አሳምሮ መስራት ጀምሯል ግዜ አትፍጁ ኤአይ ምንድነው አርቲፊሻል ኢንተለጀንስ ስልክላ አለ ኤቭሪዌር አለ የምትፈልገው ማቴማቲክስ እየረዳ እንዳስተማሪው ያሳያል ሶ አስተማሪው ፎከስ ማድረግ ያለበት ፕራክቲካል ወርልዱ ላይ ሊገጥመው የሚችለውን ቻሌንጅ ብቻ ሊሆን ይገባል ማለት ነው ስለዚህ ዩኒቨርሲቲው ላይ የሚወጡ ኢንጂነሮቻችን እንደዛ መሆን አለባቸው የሚል እንትን አለኝ ስለዚህ እነዚህ ነገሮች ከኢኮኖሚ ጋር ያያዛሉ የኢትዮጵያ ኢኮኖሚ በየትኛው ማለት ለማሳደግ ከየት ቢጀምር ምን ላይ ትኩረት ቢደረግ ይሻላል ትላለህ ያው እንግዲህ ኢትዮጵያ ኢኮኖሚ እንግዲህ አሁን በመናቀው እንትን አግሪካልቸር ኢንዱስትሪና ሰርቪስ ነው በጣም በሚገርም ሁኔታ የብዙ ሀገራትችን ልምድ ያደጉትን ብትወስድ አግሪካልቸር ኮንትሪቢዩሽኑ ለጂዲፒው በጣም ትንሽ ነው ከ10% በታች ነው የኢንዱስትሪው ኦልሞስት ትንሽ ነው አሁን ትልቁ ኮንትሪቢዩሽናቸው ሰርቪሱ ነው የኛ ሀገርን የመሳሰሉትና ደሃ ሀገሮች ደግሞ የአግሪካልቸር ኢንዱስትሪ እና የሰርቪስ ኮንትሪቢዩሽኑን ስታዩ ብዙ ጊዜ 1/3 30 ላይ ነው ያለው። ይሄም ያሳየህ ነገር አለ ብሎ አይደለም ፓተርን ነው። ስለዚህ አግሪካልቸሩ ኮንትሪቢዩሽኑ ዝቅ ያለ መጥቶ የኢንዱስትሪው እና የሰርቪስ ሴክተሩ ከፍ ያለ ቢመጣ ሞር ተጠቃሚ እንሆናለን ማለት ነው። ምክንያቱም ላክ ያረገን ነው። አሁን ምንድነው ያረገን ያለ ነው በአንድ ጣት ማረሻ ያያረሰን ባልተማረ ገበሬ በመንለው በርግት ገበሬ አለለው ምኛኛ ነገር ገበሬ በመንለው የምናመርተውን ምርት እየወሰድክ እየሸጥክ ለምን ነው ገበሬ ማትለው አ እሱን አብራራለሁ እየወሰድክ እየሸጥክ ባላንስድ የሆነ የኢኮኖሚ ትራታመጣ ሶ ብዙ ጊዜ እንደዛ አይነት እንት ሲኖር ሰርቪሱ ቴክኖሎጂ ይፈልጋል ኢንዱስትሪው ቴክኖሎጂ ይፈልጋል አግሪካልቸሩ ቴክኖሎጂ ይፈልጋል ሶ ቀደም ያልኩ ግራስ ሩት ኢኖቬቲቭ የሆኑ የቴክኖሎጂ ስራዎች እነዚህኞቹን ያብረታቱት ይመጣሉ የሚል እንትን አለኝ ከብዙ ንባቦች የኛ ሀገር ገበሬ አይደለም ምንልበትን መንሰይ ልንገር አሜሪካ ከ10% በታች ገበሬ ነው ያላት ካናዳ ከ15% በታች ገበሬ ነው ያላት ሆላንድ ከ1% በታች ገበሬ ነው ያላት እነዚህ ሀገሮች በብዛት ታያቸው ዓለምን እየቀለቡ ነው ስለዚህ ገበሬ ቁጥሩ ትንሽ ሆኖ ዓለምን እየቀርለለበ ነው እኛ ጋር ስትመጣ 83% ገበሬ አለን ስንል ኢትዮጵያን ሳይሆን ዓለምን ቀልቦ ማርስን መቀለብ ነበረበት ማለት ነው አሰስ እንትን ስለዚህ ወደ ኋላ እንመለስና ገበሬ ማለት ማን ነው ገበሬ ማለት ፋርም ኦን የሚያርግና ማኔጅ የሚያርግ ማለት ነው
يعني هاجر جبري فارم اون ارغم مانج مارغ ايچلم اي كان تشالنج ذس وان مكنياتو مانج مادرك مالت فوركاست مادرك نو فوركاست ستارك زنابن بيچانا مريتن افرهن بيچا سايفون يا عالمن غبيا يمرشطون يمرت عينت واغا لياوطال يميچلون فوركاست مادرك نو يا جبري عندو تنسو نو اه متنبي نو ሁለተኛ ፎርካስት ያረከውን ወደ ፕላን መቀየር ነው በፕላን የቀየርከውን ደግሞ መስራት ነው የሰራኸውን ደግሞ አውትፑቱን አውጥተ ኢንጆይ ማድረግ ነው ወይ ደግሞ ፊድባክም ሊኖር ይገባል this is it ሌላው ፋርም ኦን ማድረግ ነው ካልኩኝ ፋርም ኦን ማድረግ ማለት መሬት ኦን ማድረግ ማለት አይደለም በነገራችን ላይ ፋርምስ ብለን ስናወራ nowadays ድሮ ባንድ ጣት አደረሰን ከዛ ትንሽ ከፍ ብለን ሜካናይዝድ አደረገን በማሽን ቀጥሎ ምን እንደሚመጣ ታቀለ ስማርት ፋርሚንግ የሚባል ነው የሚመጣው ቤት ሆነ ነው ፋርሞችን የምትሰራው አፈር አይነቱን ምኑን ቤት ሆነ ነው የምታየው ውሃ ማጠጣት ከፈለክ በቤት ነው መዝራት ከፈለክ ሮቦት ልከ ነው እንደዚህ ነው አራተኛው ነው ለሌተስ ስቴጅ ሉናር ሰርፌስ ወይንም ደሞ ስፔስ ላይ ሄደ ፋርም ማድረግ ነው አሁን ይሄንን አካሄድ ስናየው የኛ ሀገር ገበሬ ትንንሽ መሬት ተከፋፍሎ ይዞ የተቀመጠ እንጂ فارم اون ያረጋ አይደለም ምክንያቱም ፋርም اون ማድረግ ማለት ቴክኖሎጂ اون ማድረግ ነው የፋርም ቴክኖሎጂ ስኪልን اون ማድረግ ነው የምትሰራበትን ቦታ اون ማድረግ ነው የመሳሰሉትን ነው መሬት ይዘ ፋርመር ነኝ ብለ መሬት የምትሰጥህን ብቻ እየተቀበልክ እንትነው ከሆነ that's not the modern way of thinking farmers ስለዚህ የኛ ሀገር ገበሬ ፋርመር አይደለም እኛ የሚያስፈልገን በጣም ጥቂት ፋርመር ነው ለክን ተመክሮ So is in gize GDPያችን ቆንጆ ይሆናል ጥቂት ፋርመር እንዲኖር ከተፈለገ ደግሞ ቴክኖሎጂ ያስፈልጋል ያንን ያመረጥከው ነገር ወስዶ ደግሞ ፕሮሰስ የሚያደርግ ኢንዱስትሪ ያስፈልጋል ኢንዱስትሪው ቴክኖሎጂ ይፈልጋል እነዚህን ለዲስትሪቢዩሽኑም ሆነ ለሌላም ነገር ተቀምባቸዋለሁ ለፋይናንስ ተቋማት ተቀምባቸዋለሁ ፋይናንስ መገንቢያ ይሆናሉ ለሰርቪሱን ስታስብ ሰርቪሱም ቴክኖሎጂ ይፈልጋል ማለት ነው ስለዚህ ሁሉንም ተሳሰረውን ስታይ ቴክኖሎጂ ነው so ምን አይነት ቴክኖሎጂ fabrication technology ያስፈልጋል ሁሉም ሰው fabricate ማድረግ መቻል የሚችል አቅም ሊኖረው ይገባል as such simple ነው ማንም ሰው ወጥ ለራሱ እንደሚሰራው ማለት ነው fabricate ነው የምታረገው ወጥ that's it software-ን fabricate ነው የምታረገው ብዙ ነገርን እንደዛ ነው የምታረገው ያ hard ምን ለውን ኢኮኖሚ በጠንካራ መሰረት ላይ ለመገንባት ከተፈለገ የfabrication engineering እንትናችን በጣም ጠንካራና ሲስተማችን ፖሊሲያችን የሚያሰራ ያንን የሚያረምዱ ሰዎችቻችን ደግሞ ስኪልፉል የሆኑ በፕራክቲስ የጎለበቱ መሆን አለባቸው ስለዚህ የኢትዮጵያ ኢኮኖሚ ከዚህ በኋላ በሌላ ሀገር ቴክኖሎጂ ላይ በሌላ ሀገር እርዳታ ላይ በሌላ እንትን ላይ የሚንጠለጠልበት ምንም እንትን የለውም ደግሞ አይችልም ከዚህ በኋላ ኤክስፖርት እንኳን የምታረጋት ነገር እየጠፋች ነው አሁን አይደለ በተለያዩ መንገዶች ጦርነት እንዳታርስ ያርጋል ሰላም እንዳታርስ ያርጋል ደህንነት ማጣት እንዳታርስ ያረጋል መታመም መራብ መታረዝ እንዳታርስ ያረጋል እንዳታመርት ያረጋል ስለዚህ ማታመርት ከሆነ የማትልክ ከሆነ ሰው ይረዳህለት ኖራት ይችላል ይሰለቻል ሰው እንኳን አይደለ ስለዚህ ዓለም ደግሞ አሁን እየተለወጠች ነው አንዳንድ ረጂ የነበሩ አገራት ተረጂ የሆኑ ነው ስለዚህ ይሄን ስለምናየው ቶሎ ፈጥነን ወደ ስኪል ፋብሪኬሽን ኢንጂነሪንግ አብዛኛው ሰው መግባት አለበት ግራስሩት innovation መበረታታት አለበት መንግስታታዊ አላፊዎችም ትንሽ ፖሊሲ ላይና የተመሳሰሉ ነገሮች ላይ አንደርስታንድ ቢያደርጉ ጥሩ ነው ለልጆቻችን በጣም ጥሩ ሀገር መገንባት የምንችለው ፊውቸር የሆነ ፕላን እና እንደዚህ የሚሰራ አቅም ያለው ሲኖረን ነው አሁን ዝም ብለ የቻይናንና የህንድን እድገት በታየው የህንድ ኦርጋኒክ ነው እድገቱ የቻይና ደግሞ ኢንኦርጋኒክ እድገት ነው ያለው የቻይና immediately ወደ ስኪል ኮፒንግ ምናምን ላይመጡትና የቻይና ኢኮኖሚ ልክ እንደ ርጭት ነው አንዴ ተኩሶ ብልጭልጭልጭልጭ ብሎ እንትን የሚያደርግ ነው ምክንያቱም nowadays ቻይና ውስጥ ፋብሪኬሽን የሚሰሩት የድሮቹ ሽማግሌዎች እያረጁ ናቸው ወጣቶቻቸው ወደ ሰርቪስ እየገቡና ያንን እየተውት ነው ስለዚህ ማኑፋክቸሪንግ እድላለን ነው እኛ ልንሰራ ማለት ነው ቻይና ስለማይሰራ የህንድ ደግሞ ስታዩ እስና ኦርጋኒክ ነው በደህነቱ ውስጥም በምንም ውስጥም ቀስ ይያለ ያደገ ያለ ሻማ ነው የሚመስለኝ እና ይበራል ቀስ ብሎ ብዙ አላይበራ ይችላል ሙቀቱን ተጠብቆ ግን ለረጅም ጊዜ ብርሃኑን ተጠብቆ ይቆያል ማለት ነው እኛ የትኛውን አይነት የቴክኖሎጂ የመሳብ ቴክኖሎጂውን ወደ ኢኮኖሚ የማምጣት የመሳብ ስትራቴጂ ነው የምንከተለው የሚለውን
እኔ ሁለቱንም በመጠኑ እየወሰዱ መጠቀም ይቻላል ኮፒ የሚደረገው ላይ ልክ እንደ ቻይና አብለጭልጫው ተጣፋለ ሌሎች ደግሞ በጣም ጊዜ የሚፈጁትን ደግሞ እንደ ህንድ አርገ እንትን ታረጋለ አገሪቱ ግን በአምስት በአስር አመት ጊዜ ውስጥ በቴክኖሎጂ የጎለበቱ የቴክኖሎጂ እውቀት ያላቸው ሰዎች ሊኖራት ይገባል የሚል ሐሳብ አለኝ ቅድም ቢሮ ውስጥ የኢትዮጵያ ካርታ ላይ ያየሁት እንደዚህ ኮከብ ኮከብ የተደረገባቸው የኢንዱስትሪ ፋብሪካ የሰራችሁባቸው ቦታ ፋብሪካ የተከላችሁበት ቦታ ስለዚህ እነዚህ አካባቢዎች ላይ የመሄድ ቅድም የሰቆጣን አንስተልኛልና እስኪ ያለንን ፖቴንሻል ያለንን አቅም ግን ደግሞ ያልተጠቀምንበት ያለንን ጸጋ እሱን እስኪ አንሳልኝ ኦኬ ያው እንግዲህ ኦልሞስት ኦል ኢትዮጵያን እንግዲህ እኔ ዞር ያለውና ጥቂት ቦታዎች ውጪ በጣም በሚገርም ሁኔታ ሁሉም የራሱ የሆነ ጸጋና ፖቴንሻል አለው አሁን ወደ ደቡብ ወደዚህ ወደ ሆሳና አካባቢ ምናምን ስትሄድ ከዛም አልፈ ወደ ከምባታ አላባ ጠምባሮ እንደዚህ ያልክ ስትሄድ ቆንጆ ፋርም የአኒማል ፋርም አካባቢ ሊሆን የሚችል ነውና አገሪቱን በደንብ አድርገው ሊቀልቧት እነሱም በኢኮኖሚ በደንብ ሊያድጉበት የሚችሉበት አካባቢ ነው አካባቢው የሰጠ ነው ግሪን ነው ወተት ማምረት ቢችሉ ስጋ ማምረት ቢችሉ እንደዚህ ቢሉ ኦልሞስት የፕሮቲን ሶርሳችንን በጠቅላላ ሊችል የሚችል ስትራቴጂ ይዘው ቢንቀሳቀሱ ወጣቶቹ ኢሚትሊ ገበያውን ማድረግ ይችላሉ ማለት ሃንድል ማድረግ ይችላሉ ማለት ነው በዚህ ደግሞ በሰሜን በኩል በሰቆጣ በተለያየ ወደ ትግራይ ወደዚህ ወደ ወሎ ምናምን ስትመጣ ሚነራል ሀገር ነው የማዕድናት ሀገር ነው ዝም ብሎ ስታየው ማለት ነው ስለዚህ የማዕድን ዴቨሎፕመንቶች እዛ ጋር ትኩረት ተሰጥቷቸው መሰራት ቢችሉ አገራችን ኤክስፖርት ከመጣረው አገራችን ከመጣቀመው የሚያሳስሉት ነገር ለምሳሌ አንድ ነገር ልንገር እስከ መቼ ነው እንጨት እየቆረጥን ጭቃ እየለጠፍን በት እየለቀለቅን ቤት ምን ኖረው አሁን የሸክላ ቤቶች ኢትስ ቺፕ and low cost housing ነው ሸክላ መሬት መሆን ይችላል ሸክላ ግርግዳ መሆን ይችላል ሸክላ አግራጋ መሆን ይችላል ሸክላ ኪችን እንትን መሆን ይችላል እና የአንድ ገበሬ ቤት ኦልሞስት በሸክላ ብትሰራው ቆርቆሮ ላይ ፈልግ ይችላል ራሱ ሸክላው ራሱ ጣራ ይሆናል አይደል እንዴ እንደዛ ብታረገው የዚህ አካባቢ ወደዚህ ሰሜን አካባቢ ያለውን የኢትዮጵያን የlow cost housing የገበሬውን ችግር የቤት ችግር መፍታት ይችላል ዘመናዊነት ያኗኗር ዘመናዊነትን ማምጣት ይችላል ማለት ነው ወደዚህ ደግሞ ወደ ምስራቅ አቅጣጫ በመተይድበት ጊዜ ከፍተኛ የንግድ እንቅስቃሴዎች ናቸው ያሉት የአኒማል ሃርዲንግ አለ አፋሩን ስታዩ የአኒማል እንትን አላቸው እንደዚህ መሳሰሉ ሰፋፊ የእርሻ መሬቶች አሏቸው እንደዚህ አለ ወደ ምዕራብ ስትሄድ እስ ግሪን የዛፍ ምርቶች ሊኖር ይችላሉ የመሬት ምርቶች ሊኖር የፋርም ምርቶች ሊኖር ይችላሉ የተለያዩ ነገሮች ማምረት ትችላለ ሴንትራል ፓርቱን ስትወስደው በሰርቪስ ዴቨሎፕ ማድረግ ይችላል ወደ ከተማው የተሰበሰበው ማህበረሰብ ደግሞ ጥሩ ሰርቪሶችን ለነዚህ አይነት ነገሮች መስራት ይገባል ነገር ግን አንተ አምራች እንድትሆን በገበያ ውድድር እንሂድ አንተ አምራች እንድትሆን የሚፈልጋለ ወይ ነው የካናዳ ገበሬን ስታየው 7 ሆኖ 50 ሺህ ሄክታር ስንዴ ያመርታል በባቡር አርጎ በምን ሆኖ አንተ ጋር በእርዳታም ቢሆን በምንም ኢንዳይሬክትሊ ትከፍልበት አለ ይመጣል you have to consume አይደለ እቺን ስንዴ የራስን ስንዴ ማምረት ብትፈልግ ያ ይፈቅድልሃል ወይ ነው አይፈቅድልህ ምክንያቱም surplus production ይመጣል እሱ በsurplus production ተመጣ ማለት productive አይሆንም ደሃ ይሆናል ማለት ነው ስለዚህ አንተ እንዳታመርት ምን ይፈልጋል ማለት ነው ገበያውን ነው ምነግር consumer አምራች ከሆነ producer አይኑ ይቀላል አቅራቢ አይኑ ይቀላል ማለት ነው ስለዚህ እኛ ስትራቴጂዎቻችን በጠቅላላ በጣም ሽባ የሆኑት አንዳንዴ ፖሊሲዎች ይጠለፋሉ እና በእንደነዚህ አይነት እንትኖች ስር ይወድቃሉ ይጠለፋሉ ማለት ለምሳሌ የማምረት ፖሊሲያችን እና ምናመርተው ከሆነ የምናመርተውን ሲያቀርቡልን የነበሩ አምራቾች ይጠልፉታል ማለት ነው እንዳታመርት በብሔር ሊያባላ ይችላል በሃይማኖት ሊያባላ ይችላል በጣም አምራች የሆነውን ወጣት ወደ ከተማ እንዲሄድ እንዲፈልስ ተባብሏል ወይ ደግሞ እንዲሰደድ ታደርገዋለ አምራች ከሞተ አምራች ከተሰደደ ማምረት ስለማትችል ሁልጊዜ ምን መሆን ትጀምራለ ተጠቃሚ መሆን ትጀምራለ ማለት ነው ስለዚህ የውጪ የሶሾ ኢኮኖሚክ ኢንዴክስ ማኒፑሌሽን እንትኖቻችንን መፈተሽ ያስፈልጋል ምክንያቱም አንዳንድ ፖሊሲዎች ሊያሰሩ የሚችሉ ፖሊሲዎች እነዚህን ነገሮች ኮንሲደር ማድረግ አለባቸው እና እነዚህን የሚፈጽሟቸው ሰዎች ተጠልፈው እንዳይወድቁ እነዚህን ከመፈጸም አንጻር ክፍተት እንዳይኖርባቸው ተጠፍፈው እንዳይወድቁ
ኤክስተርናሉንም ኢንተርናሉን ኤንቫይሮንመንት በደንብ የማይ አመራሮችና እንትኖች ያስፈልጉናል ማለት ነው። ስለዚህ አሁን ስታይ 20 ቢሊዮን ብር ሁሉ ስንዴ ይገዛልኛ ሀገር በአመት። ስለዚህ 20 ቢሊዮን ብር የሚሸጥልህ የስንዴ የሚሸጥልህና ኮንሱም እንድታረግ እንትን የሚያረግልህ ኔክስት 20 ቢሊዮን መሸጥ ይፈልጋል ማለት ነው። ኔክስት 20 ቢሊዮኑን እንዳትሸጥ የ20 ቢሊዮን ስንዴ ገዛል አመርታለሁ ካልክ ግን ለሱ አስቸጋሪ ነው አይደለ? ከዛች ከ20 ቢሊዮን ብር ላይ የተወሰነችዋን ኢንቨስት ያረግና ወደ ጦርነት ይከታል በብሔር በማይመስሉ ነገሮች ምንድነው አብዛኛው በድንቁርና ውስጥ ያሉ ማህበረሰቦች የሚጣሉባት ፖይንቶች አሉ አይደለ? እነሱን እንትን ያረጋሉ። ሌላው they will make you stunt stunt ያረጋዋል። stunt ማለት ከመወለድህ ጀምሮ ከስፐርምና ከእንቁላል ጀምሮ ያልጎለበተ ስፐርምና እንቁላል ሽል ሰርቶ ያልጎለበተ ሽል ተወልዶ ከዛ ያልጎለበተ ማንነት ይዞ የሚያድግ ማህበረሰብ እንዲፈጠር ማድረግ ነው። እንደዛ አይነት ማህበረሰቦች አሁን ስታንተድ የሆነ ግሮውዝ ያላቸው ሰዎች ትልቅ ከሆኑ በኋላ ትንሽ ሆኖ በሳይዝ እና በቁመት ምናምን ነው የምንለካው። ትልቅ ከሆኑ በኋላ ግን there are a lot of syndromes they have አለባቸው። አዎ ያን ሲንድሮም እንትን አርገህ እንትን ስታረግ ጦርነትም ስትሰጠው ይግዋቃል የሆነ አይዲያም ስትሰጠው ሾርት ሳይትድ ነው ፓተርን ሪኮግናይዝ አያረግም። ስለዚህ ያንተን ሸቀጥ ለማራገፍ እንደነዚህ አይነት ማህበረሰቦችን ቱዊን በማድረግ ተጠቅመበታለህ። ሶ ኢንዳይሬክትሊ ሜክ ዘም ስታንት ለምሳሌ ስንዴ ከመትገዛ ለምንድን ነው ገብስ ያልገዛው? ፕሮቲን ስለሆነ። ምክንያቱም አምሮ እንትንሽ ላይ ጎለብት ይችላል አይደለ? እንደዚህ ነው። እና ስለ ስታንቲዝም ማውራት ካለብን እስኪ ሲንድሮም ነገር ሲንድሮም በጣም ብዙ ሲንድሮሞች አሉ። አንድ እናት በርግዝናው ወቅት የጾመች የምትበላው አጣ በሽምብራና በቡና በአንድ ሲኒ ቡና እርግዝናዋን የምታሳልፍ ከሆነ የሚወለደው ልጅ probability of having stunted ያ ማለት frontal lobe ላይ ያሉት ማይሊን ሺዝ የሚባሉት ነገሮች ዲማይሊኔት ያደርጋሉ አይተከለሉ። በኤሌክትሪካል ምህንድስና አናሎጂ ብናየው በረጅም የተጠቀለለ ካፓስተር ኤነርጂ በደንብ ስቶር ያደርጋል። ትንሽ የተጠቀለለ ደግሞ ትንሽ ስቶር ያደርጋል። በነርቫችን ላይ የሚጠቀለል ማይሊን ሺዝ የሚባል ሴል አለ የሚጠቀለል እና እሱ ኮኒክ ነው አጠቀላለሉና ልክ ምግብ ሲያጣ ይቆማል ዲማይሊኔት ያደርጋል። ከዛ በኋላ ግን መቀጠል አይችልም። ሶ በነርቭ ሲስተምህ ላይ ቶሎ ኢንፎርሜሽን ኢምፐልሶችን ቶሎ ተቀብሎ እንትን የሚያደርገው ሞር ሲጠቀለል ነው። ካልሆነ ግን ኢምፐልስ እና ትራንስሚሽን በጣም ሎው እና የዛገ ይሆናል ማለት ነው ሌት የሆነ ይሆናል። ስለዚህ ምን ይሆናል ይሄ ፍሮንታል ሎብ አካባቢ ላይ ያለ እድገትህ ምናምን ምናምን እንትን አዎ እንትን ያደርጋል። እሱ ደግሞ ስለ ፓተርን ሪኮግኒሽን ምናምን የመሳሰሉ ስኪሎችን እነዚህ እንትኖች የሚሰጥ እሱ ነው። አሁን ለምሳሌ ትልልቅ ሰዎች ላይ ታየዋለህ ጥናቶች ነው ምነገር አሁን ቦናፓርት ሲንድሮም የሚባል አለ ስታንተድ የሆኑ ሰዎች የሚታየባቸው። ሉዊ ቦናፓርት የፈረንሳይ ንጉስ ሲወለድ አጭር ሆኖ ነው የተወለደውና ከሱ በፊት የነበሩት ረጃጅሞች ናቸውና ንግስናን ረጃጅም ሰዎች ብቻ ናቸው ተብሎ ስለሚታሰብ ቅናት ያዘው። ስለዚህ አብዛኛው ረጅም ሰው ገሎ ጨረሰ። that is ሉዊ ቦናፓርት ሲንድሮም። nowadays ማን ነው አይኑን ስታየው ምን አባቱ ያየኛል ምን ሊያረገኝ ነው ምናምን ብሎ ሲጠራጠር trust me he has a syndrome of that one the other parotic syndrome ነው። parot process ማድረግ አይችልም copy ማድረግ ነው የሚችለው። ስለዚህ ብዙ ሰዎች ይሄ ሲንድሮም ካለባቸው ስታንተድ ሆኖ ይሄ ሲንድሮም ካለባቸው ሰው የሚለውን ማውራት እንጂ ለምን ብለው የመጠየቅ እንትን የላቸው። ስለዚህ አፍላኛው ሰው ማህበራዊ ሚዲያው ሰለባው ማለት ነው ምን ነው። አዎ ስለዚህ እንደ ፓሮት የሚለፈልፍ ከሆነ ያ ሰው ስታንተድ ነው ብለን እንትን ምን ያህል ደረጃ ተለከዋለ መለካት ተጀምሯል። ሌላው ፐርኩፓይን ሲንድሮም የሚባል ነው የጃርት ሲንድሮም። ጃርት ጃርት ሾክ አለ እና መሬት ሰርስራ ነው የምትአድረው እና ጥንቸል ከአንድ ነገር ጋር ለመደበቅ እየሮጠች እዛ ጉድጓዱ ስትገባ እሾኩ ላይ ተሰክታ ትሞታለች ጥንቸሏ። ሶ ጃርቷ ጥንቸሉን አትበለውም ኢኖሰንትሊ ጃርቱ ማንን ገደለ ማለት ነው ጥንቸሉን ገደለ ማለት ነው የማይበላውን። ስለዚህ አንዳንድ ሰዎች በአነጋገራቸው በድርጊታቸው አንዳንድ ሰዎችን ሲጎዱ ሲያደርጉ ስታይ there is a stuntism አለ ማለት ነው እዛ ላይ ታውቁት ነው። አዎ pattern unrecognized የሚያደርግ ሲንድሮም ደግሞ አለ። ያ ሲንድሮም ምንድነው መሰለ አሁን ለምሳሌ በየአስር አመት ረሃብ አገራችን ውስጥ ይመጣል ይላል የሚመጣው አስረኛው አመት ላይ ሲዘጋጃት ታየው የማቀድ አቅም ያጣል ማለት ነው ጭንቅላቱ ስታንትድ ነው ማለት ነው ረሃቡ እንዳለ ያቃል
ያቃል ግን ቀጥሎ ያንን አቅዶ ያኛው እንደም እንትን ለማድረግ አይችልም በቃ ይሄ ፓተርን ሪኮግናይዝ አያደርግም ወይ ደግሞ መንገዳችን ላይ ኒድ በዚህ ጋር ተሰልፈን መኪና የነዳን ቆመናል በዛ ጋር የሚመጡት መኪናዎች ክፍት ነው አንዳንዱ ይወጣና ከዘጋው በኋላ መዝጋቱን የሚያቀው that is pattern unrecognized እንዴ አደባባይ ላይ ስታይ አንተ ቆመህ ብዙዎቹ አልፈው ማለፍ ሲገባ ከፍለፊት ተዘግቶ ይያየህ ከእንደገና የኛው ተዘጋውና ሌላውን ሁሉ አቅጣጫ ተዘጋውና pattern recognize አለማድረግ ይሄ ነው አሁን ብዙ የምግብ ችግር ይሄ ነው አብዛኛውን የዶሮ ፋርም ላይ ስትሄድ 1000 ዶሮ ውስጥ ካልሽየም እጥረት ያለበት ምግብ ስትሰጣቸው ክንፋቸውን ይነካከሳሉ ካልሽየም ሲጨምርበት ክንፋቸው መነካከስ ያቆማሉ አብዛኛውን ዶሮዎች እቺ አናታቸው ላይ ያለችውን ቀይ የሚነካከሱ ከሆነ አይረን እጥረት አለ ማለት ነው ምግባቸው ውስጥ አይረን ስታስተካክል መነካከስ ያቆማሉ ሌትስ ጎ ጦርነታችንን እንየው የምግብ እጥረት ነው ጦርነትን የሚፈጥረው ምክንያቱም ጦርነቶች በዲስከሽንና በተለያዩ ነገሮች መፍታት እየቻልክ ወደ ጦርነት ስትገባ trust me there is a stuntism እንትን ዘጋ ያሳያል ማለት ነው የመንግስትና የግል ትምህርት ቤቶች ላይ ልጆች ሳይበሉ የቀሩ ልጆች መንግስት ትምህርት ቤት ላይ የማየው ሲወጡ ደንት ደዶሮ ሲጣሉ ነው የምታዩ አይደል ከዛ አሁን ምገባ ከተጀመረ በኋላ ኩል አልሆነ ዘለይ ወጣ ሞረደ ስታንቲዝም የማይመለስ በሽታ ነው by the way ስታንቲዝም በትበላም አንዴ ሽልህ ላይ እንትን ካረክ በትበላም የማይመለስ በሽታ ነው ስለዚህ ምንድነው ማድረግ ያለብህ ስታንትድ መሆንን ደረጃውን ካወቅ ያ አንዱ ህክምና ነው ሌሎች ሰዎች አለ መግደያት እንደዚህ ያለ ማድረግ የታጋይነትም ሲንድሮም ነው ማለት ነው የታጋይነት ያ the warriorship ከስልሳ ጀምሮ እስካሁን ድረስ warriorship በነገራችን ላይ በጣም በረሃብ ዘመን የተወለዱ ሰዎች አብዛኞቹ ስታያቸው ጦረኞች ናቸው that is stuntism አንዱ እንትን ነው አሁን ልክ እንደዚህ ስታይ አገር ምንድነው ብለህ ስታስብ የ2011 ላይ by the way የኢትዮጵያ stuntism እንትን 69% ነው ከዛ በዛ ጨምሯል ቅንጨራ መቀንጨር ነው አይደል አዎ stuntism በጣም ዝቅተኛው ያለው እሱንም 11% አዲስ አበባ ውስጥ ነው እሱም ፕሪናታል ኬሮች ስለሚሰጥ ነው ለልጆች አንደኛው እንትን ነገር ግን አገር መስራት ካለብን ከንቁላልና ከስፐርም ጀምሮ ነው አገር የሚሰራው ብዙ ልጆች አገር የሚሰሩ ስታንተድ ያልሆኑ ልጆች መፍጠር የምትችለው ምግብ በማምረት ነው እኛ ሳክሪፋይ ማድረግ አለብን ምግብ በማምረት የተመጣጠነ ምግብ ልጆች እናቶች እንዲያገኙ ማድረግ ባል የትም ሰክሮ የዞረ መጥቶ የስፐርም ካውንቱና ሴሉን አድክሞ እናት በጣም ተጨናንቃ የሰራችሁን እንቁላል ጋር የሚዋሃድ ሽል ልጅ probability of having stunting እንተናለው ስለዚህ ምንድነው መሆን ያለበት ሰዎች በሳይኮሎጂ በምንም መሰልጠን መቻል አለባቸውና አገር መስራት የምንችለው በጣም ብዙሃኑ ህፃናት ስታንተድ ሳይሆኑ ሲመጡ ነው የዛን ጊዜ መነጋገር ያለ መዋጋት የመሳሰሉት ነገሮች ይመጣሉ otherwise አብዛኛው እድሜ ላይ አሁን ያለው እድሜ ላይ ስናይ አብዛኛው የመታገል ወይም warriorship እንትና ሲንድሮም አለበት ምንናው ችግር መሬት ላይ እሱ ነው ማለት ነው በብዛት አብዛኛው ሌላ ደግሞ ልጨምርልህ ቀድም ስለ ገበሬው ስታነሳልኝ ገበሬው እንግዲህ በየኢትዮጵያ የተለያየ ቦታ ስትንቀሳቀስ በእንዶ በየተራራው ግርጌ ተበታትኖ ነው ያለው ለመሰረታዊ ልማትም የራቀ ነው ለመብራቱም ለንጹህውም በተመሳሳይ መልኩ ይሄውን ዩኒቨርሲቲ ተማረው ልጁ እንኳን እሱ ጋር መቆየት አይፈልግም ወደ ከተማ መሸሽ ነው ይፈልገው ሁለቱ እንዴት አስተርቀን ነው መለ አባቱ ጋሩ ወንዝ ሲበስ ያየ ማሳው አለ እርሻው አለ እንደምንም ተበጣጥሶ ከተማ ገብቶ ለመደበቅ ነው ይፈልገው ሁለቱ ድልጆች እንዴት እናገናኛቸው ሌላው ቀደም የጀመርክል ይሄ መስኖች ይወጡ ይወጡና እንትን የላቸውም ለምሳሌ ቦራናን ድርቅብና ነሳ አውትሌት የለ እዛ ጋር አሁን ውሃውን ብትለቀው በወላ እንትን ቦረና በለው ሶማሌ ሁለቱንም መሬታቸውን ያድርቅ ላይ ከሰት ይችላል ነበር ሳሪ ቢኖር ኖሮ ሌላው መዳበሪያ ፋብሪካ እንዴት እስካሁን ድረስ መስራት አቃተን በምንድን ነው ቀድም ያልካቸው እንደዚህ ሆነ እንድንቀር ምክንያት ነው ገበያዎቻቸው ይሆን ነው ለዚህ ጃቸው ይኖርበታል ብለህ ትገምታለህ አዎ ቀድም እንደነገርኩ ሁለት ነው ተጽኖ ኢንተርናል ኢንቫይሮንመንት እና ኤክስተርናል ኢንቫይሮንመንት ብለን እንለየው ኤክስተርናሉን ትንሽ ነካነካ አድርጌላለሁ ኢንተርናሉንም እንደዛው እንትን አድርጌላለሁ በኢንተርናል ኢንቫይሮንመንት ላይ ስናይ ያንድ ማህበረሰብ አኗኗር አካሄድ ኔቸር ወይ ነርቸር ነው ወይም ደግሞ ሁለቱም ነው አይደለ አሁን የኢትዮጵያ ዶሮ ለምንድነው 300 እንቁላል በአመት መጣል ያቃታት ለምንድነው የኢትዮጵያ ዶሮ 40 ብቻ 80 ብቻ ጥላ ምትቀር ዴ ነው ዳት የሆነ ባዮሎጂካል እንትኑን ድራይቭ ስታረጋውና ብዙ ጥናቶችን ስታይ ሰርቫይቫል ሞድ ላይ ነው ያለችው
كاونا هون يقولون لي بلانيال كاونا هون إن ديارة جنيال ستل يا مولد أنت ما نيك أنس باتل باك أموا كم فا متاك في ميشلون يا هلم كلال هاي كلال أنت بتشاتك فا دمنم أنت ترى قالج سلزي بتفترو سوون نتاجن سيرفايفال مود لاي سيجوا كلهم سو ديفنسيف مكلاكل أنت لاي منامنو ميجابو لك اندزا أيان داندو مهابرسب دهنت تورنت يمساسلو نجاروش من لاس كبتوتان سيرفايفال مود لاس كبتوتان سلزي كومينيتيو ترارتك ترارتر اندزي دزي تبتاتنو يمنورو انتن اندزانو هون لبسالي انت كافتيريا وسط ستغابا غرغدا كالاس كمكمت دسيلان محل لا تكمطال لمن لمن هو محل لا ما تكمطو مندنو شجر يسرفايفال ايشو الله بو مالنو كجربا كمن اتفلغم جربا الله غرغدا ستا بقى انتن وي ار ان ديفنسيف مود لاين يالنو سرفايفال مود لاين يالنو سلاسي يا ما برسباچن اسفافر بتقلالا يسرفايفال مود لاي سلالنو زمناوي ادلم نا كونفيدنت ادلم او كونفيدنت ادلم ያንዱ መጥቶ ይገለኛል ብሎ ያስባል ጅብ ይበላኛል ብሎ ያስባል የመሳሰሉ ነገሮች አሉ። በነዛ እንተናለም ስለዚህ ይሄ ኢንተርናል ኢንቫይሮንመንቱ የፈጠረብን ችግር ከዛ ነርቸር ያረገን ነው ወደ ውስጣችን እየገባ ነው እና ሰርቫይቫል ሞዳችን እንደዛ ነው። የኢትዮጵያ ዶሮ ከ80 በላይ ካመት እንደውም 40 ነው በላይ የማትወልደው ሰርቫይቫል ሞድ ላይ ስለላለች ነው። ጩልሌውን ተፈራለች ለምትማጡን ተፈራዋለች ድመቱን ተፈራዋለች ሁሉንም ነገር ተፈራዋለች ስለዚህ ከመውለድ ባትወልድ ይሻላታል ምክንያቱም ለራሷ መኖር ያሰጋታል እንደዛ ስለሆነ ነው። the same thing የኛ ማህበረሰብ እንደዛ አይነት ሞድ ውስጥ ነው ያለው። ይሄንን ሞድ ከዚህ ሞድ ውስጥ እንዲወጣ የሚያደርገው ቀደም እንዳልኩ ቴክኖሎጂ እድገት ኢኮኖሚ የመሳሰሉት ነገሮች ያስፈልጉናል ማለት ነው። external environment ደግሞ አለ። external environment ታቃል አይደለ ማዳበሪያ በጣም በብዛት ነው እኛ መንገዛው። ስለዚህ ማዳበሪያ የሚሸጥልን ካምፓኒ ወይንም አገር አንተ ማዳበሪያ ብታመርት ምን ይወጣል? አፍሪካ ሁሉ ማዳበሪያ አምራች ብትሆን ምን ይወጣል? ኢትዮጵያ አፍሪካ የአፍሪካ እንግዲህ አንዷ ሀብ ነች አይደለ? ኢትዮጵያ በመሳለነት ይሄን ካመረተች ሌሎች ያመርታሉ ብለው ስለሚያስቡ ኢትዮጵያ ላይ እንዳይመረት በነምንም በምንም ፖሊሲውን በማናጀሩን ቪዛ እየሰጠ ገንዘቡን ይዞ እንዲጠፋ ታደርጋለ። የተለያዩ አይነቶችን ፖሊሲን ሮንግሊ እንዲተገበር ምናምን ያታረጋለ። እንደዚህ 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 ያረጋል። እነሱ ሽያጫቸውን እንትን ያደርጋሉ ማለት ነው። አንዱ የመሸጥ እንትን ነው አንዱ ይሄ ነው። ስለዚህ ማዳበሪያ የምታመርተው ከሆነ አቅራቢዎች እንትን ሊያርጉ ነው። ስለዚህ ማዳበሪያ ለማምረት ምን እናርግ የሚለውን ስቲል አሁንም መሰልጠን ማድረግ መሰልጠን ያስፈልጋል። ማዳበሪያ ፋብሪካ ገነባለው ስትል ማዳበሪያ ፋብሪካ የሚሰራው አገር አይሰጥም። ስለዚህ ማዳበሪያ ፋብሪካ ራስ መስራት መቻል አለበት ማለት ነው። ኖሌጅ ራስ ማምጣት መቻል አለበት ማለት ነው። ስለዚህ ከዚህ ለመላቀቅ ቆራጥ እርምጃ ያስፈልጋል። በእውነቱ ብዙዎቻችን መስዋዕትነት መክፈል ያለብን ይመስለኛል። በጦርነት አይደለም መስዋዕት መክፈል ያለብን ይመስለኛል። ቀጣይ ያለው ትውልድ አገር መስራት ምንፈልግ ከሆነ አብዛኞቻችን መስዋዕትነት እንከፍላለን። ምክንያቱም እኛ ስቲል ጦርነት ውስጥ ነን ያለነው ከሽፈናል። ስለዚህ እኛ መስዋዕትነት ከፍለን ቀጥሎ ያሉት ልጆች እንዲያድጉ ምግብ ማምረት አለብን። ምግብ ለማምረት ቴክኖሎጂ ያስፈልገናል፣ አይዲያ ያስፈልገናል፣ ስኪል ያስፈልገናል፣ ፋይናንስ ያስፈልገናል። እነዚህ ነገሮች በደንብ እንተማረግ አለብን ማለት ነው። ቅድም እስኪ ይሄ ኢሞሽናል ኢንተለጀንስ አሁን ወጣቶች ወይ መንገዱ ተሰማል በትንሽ ነገር ሰዎች ይጣላሉ ማለት ነገርየው ለጠብ ያበቃል አያበቃም ራሱ ያሰቃል። አንዳንዱ ስታዩ ትልቅ ሰውዬ ለዚህ በቃል ማትለው ትልቅ መኪና ይዞ ማለት አለ አይደለ ምናልባት ቢሆን ድርጅት ማኔጀር ሊሆን ይችላል ግን መኪናው ላይ ሲወጣ ሌላ ችግር እንዳለ አላቅም። አንዳንድ ብዙ ጊዜ ያጋጥመኛል። እንዴት ነው ራሳችንን ስሜታችንን መቆጣጠር ያለብን? በምልህ አሁን ከአሁን ካለንበት ኢኮኖሚ የለተለት ኑሮ ጥድፊያ ጋር እነዚህ ነገሮች እንዴት ማስተራቅ እንችላለን? አው ቀደም እንዳየነው እንግዲህ ነው እና እነዚህ አይነት ሰዎች በነገራችን ላይ ተምሮ ፕሮፌሰር ሀብታ ጎልብቶ መኪናና ህንጻ ወይ ደሞ ሌላ መኖር ያንደን ሰው ስታንት አለ መሆንን አረጋግጥም። ሁሉም በራሱ የሚወስደው ደረጃ አለው። ደረጃ ይለያል። ስታንቲዝም በጣም ገንፍሎ የሚወጣበት ፓራሜትሮችና ኢንፑቶች አሉ። ሲናደድ ንዴትን አለመቻል በራሱ ያንን ምን ያህል ስታንት እንደሆነ እንታረጋለ። መንገድ ላይ ታየዋለ ብዙ ሰዎች በማይሆን ነገር ገዘጋህብኝ ምናምን እንደው ማንድ ያየውተን ነገር ልንገር አንድ ታክሲ ክላክስ ያረጋል አንዱ ላይ
ከዛ በኋላ ሰውየው ዝም ብሎ ይሄዳል ከዛ ታክሲው እንደምንም ተላልጦ ከፍል ለፊት መጣና ከንደገና ፍሬን ይዞ እንዲገጨው አረገው ከኋላ እንዲገጨው ከዛ በኋላ ያማ ይተናል ምንድነው አንተ ነህ እንደዚህ ያረከው ስለ አይ እሱ ነው መጣኛለ በቃ አሁን ስሜቱ መቆጣጠር አልቻለም ኢቭን ይሄ ሰውዬ በደንብ ቢመታው ኖሮ የታክሲ ሹፌሩ ወገው ይቀነጠስ ነበር በኢምፓክቱ ይሄንን ያህል ሪስክ የሚወስድ ሰው how on earth ስታንድ አይደለም ልትለኝ ትችላለህ አልፎ ተመልሶ ወደ ኋላ ሄዶ እየተከታተለው ፍሬን ይዞበት ነው ያጋጨው እና ምን ያህል ምን ደረጃ ላይ እንደሚኖር በርግጥ ያው ብዙሃኑ ስታንተድ የሆነ እንትን አለው ብለን سنናገር መንገዳችን ላይ በጣም ብዙዎቹን እንደዛ ልናገኝ እንችላለን ግን እነዚህ አይነት ምግብ አለመብላት ነው ከሽል ጀምሮ ምግብ ጥረት አለበት እና እነዚህ አይነት ሰዎች ስታንት መሆናቸውን በህክምናና በምናምን ያረጋግጡ ቢነግሯቸው እንትን ያረጋሉ ለምሳሌ አንድ እንትን እንደገር ሳምፕል አለ አንድ ሲንድሮም ሳምፕሉ ሲወሰድ ባለሚስቶች ላይ ሊተወሰደውና መጀመሪያ በጣም ሺስ ቢዩቲፉል ኤንድ ምናምንና ለባልየው ያለውን ያላትን ስሜት በደም ያጣጥም ነበር ከወለደች በኋላ ግን ያንን አልቻለችም እንደበፊቱ መሆን አልቻለችም ስለዚህ ምን መጠርጠር ጀመረ ኦኬ እቺ እንደ የነበረች አሁን ሌላ ሰው ጋር እንትን አርጋለች የሚል ጥርጣሬ ጭንቅላት ውስጥ ከተተ መጀመሪያ ያንን ማሳደግ ጀመረ መቀለብ ጀመረ መጨረሻ ላይ ስልክም ቢደወል ቴሌም ቢደውል በቃ እሱ ነው የደወለው ይላል ለሊቱን አይተኛም መጨረሻ ላይ በጭቅጭቅና በመናምን ትዳሩን ያፈርሷል የረጅም ጊዜ ሰራውን ትዳር ያፈርሷል የሚስቱ ከወለደች በኋላ የሆርሞን ቼንጅዋን አለመረዳት አለመሰልጠን ነው የተማረውም ቢሆን ይሄንን ሊያረግ ይችላል የሰለጠነውም ቢሆን ስለዚህ ስታየው ውስጡ ያለው ካፓስተር ማይልን ሺዙን ምልህ አንዱ ማለት ነው ውስጡ ያለው ካፓስተር በደንብ ኢነርጂ ስቶር ማድረግ አይችልም ማለት ነው እንደዚህ በጣም አኮሞዴት ማድረግ አይችልም ማለት ነው ስለዚህ ዝም ብሎ የሚቃጠል ክሽክሽ ኤሌክትሮኒክ ስራ እንትን የተሰራ አይነት ነገር ነው ያለው እንደዚህ አይነት ሰዎች ራሳቸውን ቢያቁ ጥሩ ይመስለኛል እኛን ጨምሮ ባይዘው ሁላችንም የስታንት እንትን ተጠቂዎች ነን ራሱን ያወቀ ሰው ብዙ ጊዜ ያንን ነገር ላለማድረግ ሲጠነቀቅ ታየዋለ ለልጆቹ ቅድሚያ ይሰጣል እኔ ልምራህ እኔ እንትን ላርግህ ብሎ ወደ ገደል አይሰደውም እኔ ትንሽ ስለቀነጨርኩ የምችላተች እንቺ ነው ሌላውን ግን አንተ ብታረግ ብሎ ለልጆቹ ቦታ ይለቃል እንደዚህ አይነት ነገር ይሆናል የመጨረሻዋ ቢጃ የመጨረሻዋ ጥያቄ እንደው ለፕሮግራሙ ልጆቻችን ኢትዮጵያ ነውና የወደፊቱ የሀገር ተረካቢ ወጣቶች ራሳቸውን እንዲችሉ ራሳቸውን እንዴት ያዘጋጁ ምክንያቱም ሰባበቶ በዚህ ድህነት ላይ ሰባበቶ ወጣት የወጣት ሀገር ነች ኢኖቬሽን ያስፈልገናል ቴክኖሎጂ ወጣቱ ትልቅ ስራ መስራት አለበት ቢሮክራቱ ነገር ማቅለል አለበት ነገር ከማወሳሰብ ይልቅ ስለዚህ እዚህ ጋር ወጣቶች እንዴት ይዘጋጁ አዎ እንግዲህ ወጣቶች ከፊታችን በጣም ትልቅ ተራራ አለ እሱም በአሁኑ አመት ብዙ የተመረተ አይመስለኝም ብዙ አካባቢዎች ሰው አሳው ወደ ሌላ ተበትኗል ስለዚህ አላመረተንም ማለት እጥረቶች አሉ ማለት ነው ስለዚህ ወጣቶች እጥረቶችን ተጠቅመው ኢንተርፕሮነር እንዲሆኑ እጥረቶችን ተጠቅመው ማምረት እንዲችሉ እና ሊጎለን የሚችለውን ጋፕ እንዲሞሉ ምክንያቱም ሰፊው የወርኪንግ ፎርስ ደሞ ወጣቱም ስለሆነ እነሱ ላይ አገር ሐላፊነት በከፍተኛ እንትን መጫኑን መረዳት እንዳለባቸውና ወገባቸውን ታጥቀው እንዲዘጋጁ ነው መመክረው በጣም አመሰግናለሁ ስለ ልጆቻችን ኢትዮጵያ ብለህ ከእንግዲህ ከተወደደው እንዴት ስትሮራጥ እንደነበረ ምታነሳውን የስልክ ማአት አይቻለሁ በዚህ ውስጥ ሆነ ይሄን ጊዜ ስለሰጠን ስለ ልጆቻችን ኢትዮጵያ ብለህ ነገ አገር ስለሚረከቡ ልጆች ብለህ ነውና በአድማጮቻችን ስም ቢጃይ ከልብ አመሰግናለሁ እኔም አመሰግናለሁ በርቱልን ኑሩ አሜን አሜን